በስም ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን ሰላም እግዚአብሔር ቤተሰቦች እንደምናላችው አላችሁ አሜን የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከጻይ ሞጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ ይዤላችሁ የመጣሁት ፈተና ገጣሚ 54 ተኛ ነው በ ሃምሳ ሶስተኛ ላይ የታችን እንግዳ ሆና የቀረበችው በጣም ብዙ ትምህርት እንዳስተማረቻችሁ በኮሜንቶቻችሁ አይቻለው በተለይ ደግሞ በራሱ አንድ በት የተናገረቻቸው ተአማኒነት ያላቸው መሆናቸው ልክ እንደዚህ ማቅረብ የምትፈልጉ የኔም ህይወት አስተማሪ ነው ወይም ደግሞ የእህቴ የአባቴ የእናቴ ብላችሁ የምታስቡ ሰዎች ካላችሁ መቅረብ ትችላላችሁ ምንም ችግር የለው ዋናው ትልቁ ነገር እኔ የምፈልገው ትልቁ የበጉ የደሞ ማህተም መስፈርት መኖር አለበት ማለት ነው እንግዲህ አንድ የኔ እንግዳ አርጌ የማቀርባቸው አንድ ደግሞ በእኔ ድምፅ የሚቀርብ ሁለት አይነት አቀራረብ ነው የጀመርኩላችሁ በአዲሱ ስቱዲዮ የመንፈስ ቅዱስ ፈቃድ ሆነ እንግዲህ በአዲስ መልክ ጥሩ በሆነ መንገድ ትምህርቱንም ለብዙዎች እንድታዳርሱ እናንተም እየለመንኳችሁ ጥሩ አርጌ እያቀረብኩላችሁን ያለሁት ማንኛውም ዩቲበር እንደሚለው ምንም እንኳን መምህር በሆንም ትምህርቱ እንዲዳረስ ስለመፈልግ ብቻ ግዴታ መናገር እንዳለብኝ የተነገረ ነው ስለዚህ ላይክ አርጉ ሼር አርጉ ሰብስክራይብ አርጉ በተለይ ሰብስክራይብ ሳታደረጉ የምታዳምጡ ተማሪዎቼ ምንም እንኳን ባትጎዱኝም ግን ደግሞ ትምህርቱ እንዳይዳረስ ትምህርቱን ስለምትጎዱት የበለጠ ተጠቃሚ ምንሆንበትን አጋጣሚ ብታመቻችሁ ጥሩ ነው ብያስባለው እኔ ኢንተርቪው ለመደረግ የሚሄድባቸው ሚዲያዎች በጣም ብዙ ተመልካች አላቸው እኛ ደግሞ ከዛ መብለጥ አለብን አስባለሁ ምክንያቱም እኔ የገጠመኞችን ስለቃቸው በሁለት ቀን በሶስት ቀን በእርግጥ የምንፈልገው ቁጥር ላይ ቢደርስም ግን ደግሞ በአንድ ጊዜ ለሰዎች እንዲዳረስ ቶሎ ብላችሁ ብታዩት መልካም ነው 2 ብስክራይብ 7820 ሰብስክራይብ ያላቸው ዩቲዎች አሉኝ እግዲህ እነዚህን ዩቲዎች ለመላው ዓለም እንድናዳርስ አንደኛ ቁጥሩ መጨመር አለበት ሁለተኛ ነገር ደግሞ የእናንተ አስተዋጽኦ ይጠይቃል ቁጥሩ የቀነሰው በእርግጥ በስሜት በቴሌግራም በመከፈቱ ነው ቴሌግራም መምህር ተስፋ ያበራ ገጠመኝ የሚላለ ይህኔ አይደለም በዛ ላይ ወዲያውኑ ስለቀው እያወረዱት በኦዲዮ ዛ ላይ ስለሚለቁት ሰው ወደ ቴሌግራም ይሄዳል በእርግጥ ዋይፋይ ሳያፈልጉ ሳያስፈልጋቸው ማዳመጥ ስለሚፈልጉ ሊሆን ይችላል ግን ደግሞ ይህ ትምህርት እንዳይዳረስ እያሽቆለቆለ እንዲመጣ እያደረጋችሁት ስለሆነ ካሁኑ አንደኛ በስሜ የከፈታችሁትን ነገር ብታቆሙ ሁለተኛ ነገር ደግሞ ፍቃድ እንኳን ብጠይቁ መልካም ነበረ እኔ ገጠመኛ ትልቀቁ ወይም ደግሞ እንደዚህ አላልኩም ግን ቢያንስ እንኳን ወዲያውኑ ዛሬ የለቀኩትን ሆኑ በቴሌግራም ላይ መልቀቅ ማለት በጣም ነውር ነው ደስ አይልም ዩቲቡ መታየት ያለበትን ያክል ሳይታይ የሌሎቹን ስመለከተው የቴሌግራም ግሩፕ ላቸው። ቪው በጣም ጨምሮ የማየው ገና 24 ሰዓት ሳይሞላው በጣም 9 መቶ ነው የሚታየው እና የእግዚአብሔር ቃል እንዲዳረስ ከመፈለግ የተነሳ በጣም ቅናአት ያደርብናል እና እዚህ ጋር ደግሞ ወዲያውኑ ገጠመኙን በዩቲብ ላይ እንደለቀኩት አውርዳችሁ ቴሌግራም ላይ ስትለቁት ምን ያህል ሰዎች ዩቲብ ላይ መምጣት ትተው በቴሌግራም ብቻ እንደሚከታተሉ ታስቡና ይህንን ደግሞ ማህበራዊ ሚዲያ ወይም መዳረስ ያለበትን ጥግም መሄድ ያለበት እንዴት እንደምትጎዱት በዚሁ እንድታስቡ ትፈልጋለሁ በቴሌግራም ውስጥ እያዳመጣችሁ ያላችሁ ሰዎች አሁን ይሄንን ከዚህ ሰዓት ከዚህኛው ቪዲዮ ቀጥሎ ያሉትን አጠቃላይ ቪዲዮቼ በቴሌግራም ባታዳመጡ ደስ ይለኛል እኔ የራሴ ቴሌግራም ሊኖረኝ ይችል ነበረ እኔ መምር ተስፋ ያበራነኝ ብዬ ቴሌግራም ብከፍት በስሜ ደግሞ እኔ መምር ተስፋ ያበራነኝ የሚል ከፍቶ እኩል ሰብስክራይብ ለማግኘት ጥረት እንዳያደረግ እኔ በስሜ አልከፈትኩም ለምንድነ ማትከፍተው ለምትሉ ሰዎች በስሜ ከከፈትኩኝ ይሄኛው ነው ይሄ አይደለም ያልኩ ከመከራከር በቃ የለኝም ማለት ይሻላል ስለዚህ በስሜ የተከፈተ ቴሌግራም የለም ግን ቮይሳችሁ የምታስቀምጡበት በግል የምናወራበት አለኝ ግሩፕ ግን የለኝም ለምሳሌ 0940 39 የግል ቁጥር ነው ያንን ቁጥር ደግሞ በቴሌግራም አለው ግን ግሩፕ የለው ወይም እናንተ የምትጻጻፉበት የምትላላኩበት ከብዙ ሰው ጋር የምትገናኙበት አይደለም እኔና እናንተ ብቻ የምናወራበት ነው አንድ ሰው ይደውላል እኔም ይደውላለሁ ምናወራበት ነው ከዛ አንጻር ተጠቃሚ እንዳይሆን የከለከለህ ይሄ ነው መምህር ቴሌግራም ላይ እየለቀቁበት ነው ብለው ገቢቼ ስመለከተው በጣም የሚያሳፍረው እኔ ትምህርቱ እንዲስፋፋ ብፈልግም የዚህን ያክል ግን ከእጄ ወዲያው ተቀብሎ በእለተ ቀኑ ገና 24 ሰዓት ሳይሞላው ቴሌግራም ላይ መልቀቅ ማለት ደስ አይልም ወደ ገጠመኙ ስንገባ በርእሱ ላይ እንዳያችሁት እንግዲህ በሰፈራችን ውስጥ ያሳደጉን አባቶች እናቶች አሉ ያንን የሚያሳየው አሳድጊያት አለው አሳድጊያው አለው አንተ ሱሬን አጥቤ ገላን አጥቤ እንዳላሳደግኩ እንደዚህ ትጨማለቅብኛለ ብለው እናቶችም ለማውቀስ የሚመቻቸው እናቶች በአንድ ላይ ሆነው በአንድ መንደር ውስጥ ወይም በአንድ ጊቢ ውስጥ ሲያድጉ የአንደኛው ልጅ ለአንደኛው ልጅ ምናልባት እናት እያውቀው ብትታመም ጡት በማጥባብ ሼር ስለሚደራረጉ በማብላት በማጠጣት መሶባቸውንም ስለሚበዳደሩ ያንን የመሶብ መዋዋስ ወይም የእንጀራ መዋዋስን እንዳንድ ትልቅ ቆም ነገር ስለምናየውኛም እ በዛ መልክ ነው በጉርብትናን ያደኩት በጣም ትልቅ ማህበራዊ ኑሮና ሶሻል ላይፍ ነው ግን በዚህ ውስጥ ደግሞ አብሮ ሶሻል ላይፍ ውስጥ ገብቶ ስራ እየሰራ ያለ መንፈስ ግን ማንም ብዙ ሰው አያቀውም ሁሉም ቤት ውስጥ ሁሉም አይነት መንፈስ አለ ባልልም ግን አንዳንድ ጊዜ እንድታስተውሉ ይሄን ገጠመኛ አምጥቸዋለሁ ማለት ነው እውነተኛ የሆኑ እናቶች እውነተኛ ስላችሁ ምን ማለት ነው ትክክል ልጁን እንደ ልጃቸው አድርገው ማሳደግ የሚፈልጉ እናቶች የልጁን መጎዳት ስለማይፈልጉ የልጁን ሞት የልጁን ህመም ስለማይፈልጉ ሲያሳድጉ እንደ ልጃቸው አድርገው ነው ጎረቤታቸውን ማለት ነው ምናልባት አይናቸው ላይ ችግር ካለ ወደዛ እያሉ እየከለከሉ ምናልባት ህመም በሽታም ካለ የሆነ የተበላሸም ነገር ካለ ልክ ልጃቸውን እንደሚንከባከቡት የጉርቤት ጊዜ እየተንከባከቡ እናቶች እውነተኝነታቸውን ሊያሳዩ ይችላሉ ግን ያው ዛሬ ስለምን እንደማውራ ስለሚገባችው አሳድጌ አሳድጌ እንዴት እንደዚህ ትለኛለህ የሚሉት እናቶች ውስጥ ሆኖ አብሮ ይሄ የሚናገረው መንፈስ ማን እንደሆነ እንድታውቁት ስለምፈልግ ነው ሶስት እህትማማቾች አንድ ለእናቱ የሆነ ጎረቤት አላቸው አንድ ለእናቱ የሆነ ወንድ ማለት ነው አባቱ አብሮታል ለእናቱ ግን በህይወት የለችም እና ከአባቱ ጋር ያደገው ቤት ውስጥ ደግሞ ሴት የለም ክላስም ሲቀመጥ ከወንዶች ጋር የሚቀመጠውና የሴትን ባህሪ ብዙ አያውቅም እነዚህ ሶስት እህተማዎች ደግሞ ጎረቤት ናቸው ስራ ውለው ነው የሚመጡት በእርግጥ በልጅነት የነበረውን በስታውስ በጣም በጣም ብዙ ነገሮች ማሰብ ይቻላል አንድ ሁለት ነገር ጣል አረግላቸዋሉ ግን አሁን ካለንበት ጊዜ ልነሳና በኋላ እንደ ማብራሪያ የልጅነትን አነሰዋለሁ ስራ ውለው ሲመጡ ሶስቱም ሴቶች ቁልፍ የሚቀመጠው ማንቤት ነው አንድ ለናቱ የሆነው አንድ ለአባቱ የሆነው ልጅ ጋር ነው ወይም እዛ ቤት ነው በር ላይ ኳኳኳ አድርገው ይገባሉ ቁልፍ አለ ይላሉ አለ ብሎ ይሰጣቸዋል የቤታቸው ቁልፍ የሚቀመጠው እዚህኛው ልጅ ቤት ነው ይሄን የሚያደረጉት እናት አውቀው ነው እኚህ እናት ይሄ ልጅ ከልጃቸው መካከል አንዷን እንዲመርጥ እንዲያገባ ይፈልጋሉ ምኞት አላቸው ቀጥሎ ደግሞ ቁልፉ እዛ ቤት ባይቀመጥም ሴትዮዋ የትም አይሄዱም ቡና ሊጠጡ ወይ ጎረቤት ይሄዳሉ ሄዳሉ ወይ ቤተክርስቲያን ወይ የሆነ ቦታ ነው ሄዱ ቢባል እንደ እናት እንጂ ስራ የላቸውም ሁልጊዜ ግን ልጆች ከስራ ሲመጡ ቁልፍ እዛ ቤት ተቀምጠው የሚያገኙትና ሁለቱ ልጆች ገብቷቸዋል አንደኛዋ ግን ማዬ ለምንድን ነው እዚህ ቤት ቁልፍ የምታስቀምጭ ለምድ ማታ ስንመጣ ማናገኝሽ ብላ ትበሳጫለች በሳምንት ውስጥ ሶስቱ ቀን ብቻ ነው ምናልባት ሶስት ቀን ወይም ሁለት ቀን ለቤት የሚቀመጡ እሱም ቅዳሜ እናውድ ከሆነ የትም ስለማሄዱ ነው ልጆች ከስራ በጊዜ ስለሚመጡ እናትዮዋ የትም ቤት መሄድ አይችሉም ማታ ግን ሁልጊዜ 12 ሰዓት ተኩል ቤት የሚገቡበት ሳት ስለሆነ ሴትዮ ሆን ብለው 12 ሰት ተኩል ሲመጡ ስጣቸው ብለው ቁልፍ ሰጥቶ ይሄዳሉ ልጁ ደግሞ የሴትን ባህሪ ስለማያቅ ማለት ከሴት ጋር በደንብ ስላላደገ የቤት ውስጥም ሴት ስለሌለ ሴትን እንዴት ማናገር እንዳለበት አያውቅም አይናፋርም ነው በዛ ላይ ደግሞ ይሄን ነገር አስቦትም አያውቅም። አንደኛዋ ልጅ አልገባትም እና ለምድ ነው ማያንተ ጋር የምታስቀምጠው የት ነው ግን የምትሄደው ብላ ስታየ ጊዜ እኔ እንጃ አይላታል በጨዋ ቋንቋ እኔ አላቅም እና ሁልጊዜ አንተ ጋር እዚህ አስቀምጣ ነው የምትሄደው ወይ ይዘው አትሄድም እንደ ምን አይነት ነገር ነው የትንጫ ንጫች ትሄዳለች ከዛን ቀን ጀምሮ ልጁ ክሊክ ያደርግበታል ማለት ጭንቅላቱን ይነከዋል እንደ እውነትም ለምንድ ነው ግን እኝህናት ስራ የላቸው ምን የላቸው ለምድ እዚህ ያስቀምጡት ብሎ በሚቀጥለው ሊያስቀምጡ ሲሉ ማዘር ግን ሁልጊዜ በዚህ ሰዓት ልጆቹ ሊመጡ ሲሉ የት ነው የሚሄዱት በተስኪያ ልሳለ ነው ልጄ እና አይ ችግር የለውም ሲ ግን ጉባኤ ካለቀ በኋላ ነው እየሄዱ ያሉት ይላቸዋል አይሁን ችግር የተሳለ የሚመጣለው ምንም ችግር የለውም ደግሞ ቅርብ ለሞ የሚገርማቸው አጠገባቸው ነው ዞር ብለውን ያለው እና አሳማኝ ምክንያት ስላገኘ ምንም ነገር ሊያስብ አልቻለም ግን ወደ መሀል አካባቢ ሁለቱ ህትማማቾች አንድ ነገር ያስባሉ እናታቸው ጋር ሄዱና ማታ ማየ ግን ለምንድነ ሁልጊዜ የእኛ ስራ ሰዓት መውጫ ላይ ልጁም ቁጭኖ ሲያጠና ነው የምናገኘው በራ እንኳ ኩተን ስንገባ ድንግጥ ብሎ ነው የሚያየን እና ቁልፍ ያው አለላቸው የሚ አንድ አይነት ቃል ነው ቁልፍ አለ እንላለን አዋ አለ ውሰዱ ነው የሚለን ሳት ብሎ ግቡ ሻይጠጡ ብሎ ተጫወቱ እ አይለንም እና ምንድን ነው እሱ የፈለግሽ ብሎ ልጆቹ ያናግሯታል ብልጥ የሆነ አራዳ የሆነ እንግዲህ ሀሳቤን ዘዴን ያወቀ ይቀድማል ከዛ ውጭ እንግዲህ እዚህ አታስልፍልፉኝ ብለው ተነስተ ወደ ጓዳ ይገባሉ ከዛ በጣም ይሳሳቃሉ ልጆቹ በጣም ከሚገባው በላይ በቃ እናታቸውን ዘዴያቸው ገርሟቸው እየሄዱ ይተሻሸዋታል በጣም አሪፍናት ሙድ የገባት ብሎ ልጆቹ ይቀልዳሉ ያችኛ ትመጣለች ምንድነው እሱ ስትል እና ንንገርሽ ብለው ቀስ ብለው ወስደው ማየ እንደዚህ ልጁ ላይ ትኩረት እንድናረግ ነውና የቀደመ ይባበላሉ እኔ አልፈልገውም አልጅ ወዲያውን መጀመሪያ እኔ አልፈልገውም ስትል ትፈልጊው በቃ ምታስቡት ገብቶኛል ልጁን እንድንጠብሰው አይደለም እሱ የታወቀ ነው በቃ ያልፈልገው ብናንተ ክፍላቸው ተጨነቁበት ብላ ትገባለች ተያዩ ሁለቱም አሉና ተያዩና እንዲያውም ተወደዋለች ማለት ነው እንደዚህ የምትል ሴት እንዲያውም ተወደዋለች ብሎ ሁለቱም ልጆች እማየ ሳትወደው አትቀርም ሄደው እናታቸው ማለት ነው ልጅ ሳትወ ማካከለኛዋ ልጅ ሳትወደ አትቀርም እንደዚህ እንደዚህ በስን ነገራት ጊዜ እኛ ነው ብላ ቀድማ መጀመሪያ ተናገረችና ምን ምንቀር ነው የምትለው እና እሱ ፊት ምን አይነት አክሽን እንዳላት ቼክ ማድረግ ያለብን አሉ። ከዛ እውነትም በመስኮት ሳይዋት በዛም በዚህም ሳይዋት ፍላጎት አላት። እሱ እንዲያናግራት አይደለም ለታናግሮ ፈልጋ አይደለም ግን እሱ አካባቢ ስትደርስ ትደነባበራለች እግሯ አርማ ይቀያየርባታል። እም ደግሞ ቀና ብሎ ማያትም እና ባለማየቱ ደስተኛ ትሆናለች እንደዚህ ላር አላየኝ ማየት ነገር እንደዚህ ስሜቶች ታሳያለች እና ምን ገገማ አይነት ልጅ ነው ምናም ብለው ልጆቹ በጣም ይተርቡታል ከዛ ለህታቸው እነሱ እንዲያውም እሱን ማሰብ ትተው በቃ ይህንን ረማማ ማጠንከር አለብን ብለው አልፈልግም ካለች ትፈልገዋለች ማለት ነው ባጠገቡ ውስጥ ኦቨራክት ካደረገች ወይ የሆነ ነገር ብትደናበር ከሆነ ችግር አለ ማለት ነው ወይ ሁለቱ ይፈላልጋሉ ወይ ደግሞ እሷ ትፈልገዋለች ማለት ነው ብለው እናትና ሁለት ልጆች ዘዴ ዘይዳሉ ከዛ እናትየዋ በእንግዲማ ቀን ምት አንቺ ዚነሽ ልጁ ከትምህርት ቤት የሚመጣው ኮሌጅ አስተማሪ ነው ልጁ ከትምህርት ቤት ስራችሁ ተማሪ እንዳይመስላችሁ ቁጭሮ ይጽፋ ላ የተማሪዎችን ያርማል ያ ይሰራል ና እኔ የምለው ልጅ ያሉት እንደ መምህር ነህ ግን አይናፋርም ነህ እንዴት ነው የሚሆነው አይ ማዘር የኔ ቢሮ ውስጥ ነው ትምህርት ቤት ኮሌጅም ቢሆን መምህርነት በመረቅም ግን ቀጥታ ቢሮ ውስጥ ነው ለዳይሬክተሩ ነግሬው እኔ ቆሚ ማስተማር አልፈልግም አንድ ቢሮ ውስጥ ብትሰጠኝ ደስ ይለኛል ብዬ ቢሮ ውስጥ ነው ተደብቅ የምሰራው ይሄ የምትሰራው ምንድነው የተማሪዎች ምናም ቀስ እያሉ ገብተው ቆጭ ብለው ማውረድ እንደው ልጄ በጣም ይገርማል ባህሪህ ጸባይህ ልጆቼ በጣም ነው እንት የሚሉት በቃ ይከብደናል ይሄ ልጅ አያወራም አይጫወትም ይላሉና እንደው ምን ሆነህ ነው ይሉታል በግልጽ ነው ያወሩት ለልጆቻቸው ብለው ወንድን መጥተው ሚባለው የሚጀነጅኑ መቼም አይባልም አይደል የምትሉት ሽማግሌም ሆነ አይመጡ መቼም ተገላቢጦ ሆኖ ሴት ልጅ ሽማግሌ አትልክም ልከውም አይደለም እነሱ ምን እንበለው ይሄን ነው የኝንናት ማናገር ፈተና ነው ፍተሻ ነው እንበለው ፍተሻ በቃ ፈተና ሊሆን አይችልም እና ቀስ ብለው ያናገሩታል በጣም ዝምተኛና መልክም ይሄ ነው ምናምን አትሉትም ኖርማል ለማንኛውም ወንድ ሊታይ የሚችል ማንነት አለው ግን እንደዚህ ተስቦ ሴቶች የሚፈልጉት ወንድ አይደለም ማለት በጣም ያምራል ብለው የሚጓጉለት ወንድ ሳይሆን ጥሩ ከለበሰ ቆንጆ ነው ዝም ብሎ ተራ ልብስ ከለበሰ ደግሞ ተራ ነው እንደዛ በልብስ ነው ሁኔታው የሚለየው እና እንደ ልጅ ባክህን ወጣ ብለህ እኛ ጋር ከልጆች ጋራም ብቸኝነት ያሳስበኛል እናትም ሞታለች አባት ደግሞ በጣም ነው የሚወድህ እና አንድ ለአባትህ አንድ ለእናት ስለሆንክ እናትህን በምን ደሞተች ታቃለ በምን ደሞተች መናገር አልፈለጉም ቤተሰብ በሙሉ እኔ ስናገር ስገምት ግን ብዬ ምንም ልናገር አልችልም በግምት የሰው ስም ማጥፋት አይቻልም እናንተ የፈለጋችሁት ማለት ትችላላችሁ ግን እናትህን በምን ደሞተች ታቃለ ስለዚህ ብቻህን እዛም ሄደህ ደግሞ ከተማሪዎች ጋር ትውላለህ ብዬ ነበር የማስበው እንዴት ከተማሪ ጋር እየዋለ እዚህ መቶ ደግሞ እንዴት ነው ልጆቼን ቀና ብለው ማያናገረው ብዬ እላለዋሉ ከዛ ሳያቁት ልካ ይሁድ የሁዳቸውን የሚያውሩት እላፊ ሄደዋል ና እንዴ ማዘርዬ ከልጆቹ ጋር ሊጫወት ይፈልጋሉ አዎ ለምን እንዴ ጊቢ ውስጥ ያለው አንተ አንድ አንተ ነበቃ ልጆችም ስራ ብሎ ይመጣሉ እንዲ ይሄ ልጅ ምን አይነት ልጅ ነው ብሎ ይላሉና ምን ችግር አለ ብታወራ ብትጫወት መተቡና ብጠጣስ ሻይ ብትጠጣስ ምን ችግር አለ አሉት ቀላል ነው ችግር የለው መጣለሁ አላቸው ማለት ይህ ያክል የሚያካብድ ሰው አይደለም ግን ስራዬ ብሎ ሴት አያናገርም ስራዬ ብሎ ብሎ ደፍሮ ማለት ይሄ ሴት ልጅ ለራስ የመፈለግ ምናምን የለውም እንደዚ ነገር አልፈጠረበትም ማለት ነው ቢፈጥርበትም አልለመደበትም መም ያልተፈጠረበት የለም አማርኛዋ እንደምደናት ነው እንጂ አልፈጠረብኝ ምንላለን አይደለም በዛ ቀን ማታ ልጆቹ ሲመጡ ሂጂና ጥሬው ቡና ጠጣለሁ ብሏል አ አሉ በጣም ድንግጡ ከዛ ወዲያውኑ ቀርታው መጣች አንደኛዋ መጨረሻዋ ልጅ ማለት ነው ማካከል ያለችች ንፍንፍ የምትለው እሷ እንዲያውም ካወሩ በኋላ ጭራሽ እየደበራት መጣ ከዛ ሁሉም ሰብሰብ ባሉ ሰዓት ደና መሻቸው ና ብሎ ሲገባ አባቱ የሚመጣው ማት አራት ሰዓት ላይ ነው ሲገባ እግዚአብሔር መስገመና ብላ ተነሳች ና ቀስ ብላ ተነስታ ሄዳ ሹልክ ብላ ገብታ መኝታ ክፍለ ቁጫለች ነ ባሉና ሴትየዋ ሄዱና ገብተው ማለት ነው ምንም ድምፅ ሳይሰማን ምን እንዳደረጓት አይታወቅም መታጠገባቸው ተቀመጠች ፊት ለፊት የምትቀመጭ ብሏት ሆን አይታወቅም የዛን ጊዜ በኋላ ነው የሰማ እና ሁለቱ ሴቶች ይሳሳቃሉ ያወራሉ እንዴት ነ ደና ነው ምንድ የምትሰራው ስራ ይታል ና ብዙ ዓመት አብረው እንደኖሩ አደለም የሚያወሩት በልጅነት ይጫወቱ ነበረ ከሆነ ጊዜ በኋላ ለስራ ወደ ክፍል ሀገር ሄደ አስር ዓመት ያክል ሲመለስ ግን በ እንደዚያ ሆኖ ቀረ ስራ ለመጀመሪያ ጊዜ ሲቀጠር ክፍል ሀገር ተቀጥሮ ነው የመጣው ከትምህርቱ እንደጨረሰ ኮሌጁ እንደጨረሰ ለስራ ወደ ክፍል ሀገር ሄዶ ሲመጣ ረዲ አይናፋር ሆኖ የመጣው ማለት ነው ልጆቹ እንደጠበቁት አልሆንላቸውም ተቀይሯል አድጓል ወፍሯል ወፍሯል ስላችሁ የድሮ ከሲታ ተማሪ በነበረበት ሰት የነበረው የፉጨት አስተማሪ መልክም ይመስላል ክስት ያለ እኔም እንደዛ ነበርኩ መሰለኝ እና አሁን ወደ ቁም ነገሩ ልመጣላችሁ ነው ተራ ወሬ እንዳይመስላችሁ በጣም የሚጠቅም ነገር ነው ነገራችሁ ልጁ እላው ላይ አይነጥላ መንፈስ እንዳለችበት በሰው ሰምተል ነግረውታል የስራ ባልደረቦቹ ጓደኞቹ በሚ ነግሩታል እና የምትባል መንፈስ አለች ሴቶችን ፈልጋ አታዋራም የሚወዱ ተማሪዎች ሁሉ አሉ ተብሎ ተነግሮት ሲወጣ ከቢሮ ተማሪዎቹ ወደ ክላሳቸው ከገቡ በኋላ ነው የሚወጣው ሲገባም ራሱ ግቢው ጨርስ ሲል ነው የሚወጣው ብዙም ተማሪዎች አያዩትም ግን አሳቻ ጊዜ ላይ ተማሪዎች ካዩት ይፈልጉታል ማለት ነው ደግሞ እሱ በሌለበት ሰዓት ጓደኞቹ መጥተው ከሴቶቹ ጋር ሲያወሩ የተሰማ ነገር ነው ሴቶቹ እዛ ግቢ ውስጥ ቅዳሜ ቅዳሜ ከሰዓት ነው የሚመጡት የመንግስት ሰራተኞች ናቸው ልብሳቸውን ሲያጥቡ ምናምን የረፍት ቀን ነው ብሎ ሲያጥቡ ጓደኞቹ ይመጣሉ አልመጣም እንዴማን ብሎ ይመጣሉ አልመጣም የለም ግን እኔ የምለው ጓደኛችሁ ግን እውነት የምር ጓደኛችሁ ነው ይላሉ ሴቶቹ እና አዎ ምንድን ነው ጓደኞች ተባሉ እንጂ አብረት የስራ ባልደረቦች ናቸው ላርምላችሁ የክላስ አቴንዳንስ ማነው ፈተናዎች ምናምን ላርምላችሁ ብሎ ይዞ ይመጣል እና እሱ ወይ ቤተክርስቲያን ወይ የሆነ ቦታ ሲሄድ እነሱ ያንን ፈተና ወረቀት ሊወስዱ ይመጣሉ ጨረስ ማለት የዛን ሰዓት ነው እና በስራ በጣም ራሱን የጠመደ ሰው ነው መጥፎ ነገር ላለማሰብና የተለያዩ ፕሮግራሞችን በማየት የተጠመደ ሰው ነው ግን እዛ ጊቢ ጓደኞቹ ሲመጡ ከሴቶች ጋር የሚያወሩበት እና እነሱ ስለሱ የሚናገሩት ነገር የተለያየ ነገር ሆነባቸው ጓደኞቹ በተለይ ጊቢ ውስጥ አያወራም አይጨውትም አይስቅም እኛንም አይጠራንም እኛም እሱ ጋር መግባት አንችልም ትፈልጉት ሲባል አይ አይደለም እኛ እንደዛ ሳይሆን እዛም እንደዛ ነው ወይ ሲባል እሱ በቃ ጨራሽኛ ራሱ መኖሩን የምናቀው የሆነ ጠዋት ላይ ወይ ደሞ ስንወጣ ምናምን ነው እንጂ በፍጹም መኖሩን ራሱ አናቅም ስራ ያግዘናል እሱን ለመውሰድ ነው የመጣሁት እና ሻይ ቡና እንደም እንደ ምናም ብሎ ይለክፏታል እዛ አንዷን አይቶ እኔ ነገር ያን ያክል ብዙም አልልም ብለው እንደዚህ ተቀራርበዋል ያን ያክል በስልክ መለወጡም ሳይሆን ያይን ሰላምታ ናቸው አንደኛው መምህር ጓደኛው እዛው ሰፈር ነው አንደኛው ደግሞ ከሌላ ሰፈር ነው የሚመጣው አሁን ወደ መንፈሳዊ ነገር እንምጣ አይነ ጥላ እንዳለበት የሚነግሩት ጓደኞቹ እነዚህኞቹ ጓደኞች ናቸው እነሱም በወሬ ሰምተው ነው ቤተሰቦቻቸው ይሄንን ነገር ሲናገሩ ሰምተው ነው እንጂ መረጃውን አያውቁትም አንተ ግን አይነ ጥላ አለበ እንደዚህ እንደዚህ የምትለው እና አይነ ጥላ እንዳለበት ነው እንጂ ጥላ የሆነች ሴትዮ ውስጡ የታሰረች የሆነች ጅብ የሚያውቀው ነገር የለም ግቢው አራት ነው ሶስት አባወራዎች የሚኖሩበት ግቢ ነበረ ከሆነ ጊዜ በኋላ ጭር ማለት የጀመረውና ይሄ ልጅና ይሄ ልጅና አባቱና እነዚህኞቹ ሶስት ሴቶች ያሉበት ቤት ነው አሁን ያለው ከዛ ከጊዜ በኋላ እንደው በቃ ልጅ መቼ ነው የምታገባው የሚስትህም ሚዜዎች ይሆናሉ ልጆች ያሉ ከነዚህ መካከል አንዷን መምረት ትችላለ ብናም ብለው እናትየ መሳቅ ይጀምራሉ መጫወት ይጀምራሉ ና በጣም አፈር በቃ

ቀስ እያለ ቀስ እያለ ተጫዋች ሆነ ቤት ውስጥ በልምር ጀምረ አባትየው ሲመጣ እዛ ቤት እየተሳሳቀ ነው የሚያገኘ ከዛ እንዴ እንዴት ነው ነገሩ ሲል ጊዜ እናትየ ሹልክ ብሎ ሮጦ የወጡና ምን ተነጋግረው እንደሚወጡ አይታወቅም ከዛ እኛ ጋ ነው እኛ ጋ ነው ጊግቡና ያርጉ ይመጣል ይመጣል ከዛ አንቺ ሂጂና ራት አቅርቢላቸው ለእሱ አባት ማለት ነው ትሄዳለች ረ በዚህ ያደረጉ ተቀራረቡ ሰውየው ጋር የሄዱ ሴቶቹ ራት እንዲያቀርቡ እሱ ደግሞ እዛ ቤት እንዲጫወት እና እናትና የሴቶቹ እናትና ሰውየው ተነጋግረው ተስማምተዋል በምድር የተስማሙት እንደዚህ ቀረብ ቀረብ በሚል አንዷን ስጩ በቃ ነው እዚሁ ቤት ውስጥ ተጋብተው እዚሁ ሁሉ ነገር እንዲፈጸም ነው የምፈልገው እኔ ሌላ ነገር ያደጉት ጥሩ ነበርኩ ሀሳባቸው ግን ያሳደግኩህ አቃላት አብራ ያደገች ቃላትም ጨምር ሆና ዛሬ ላይ ደግሞ ጠንከር ብላል የመጣችው እና መስማት አለብህ የሚያዋጣህ ነው ምነግርህ ል ግድ የለህም ያቸው ፎቶቸውን ተመልከት ሴቶቹ በሌሉበት አንዷን መርጠ ማግባት ትችላለህ ሴት እንደማታቅ አይምሮህም ሊናህም ልቦናህም ስጋም ድንግል እንደሆነ አውቃለሁ አትፍራ ችግር የለው ምንም ነገር አትፍራ የእኔ ልጆች ምንም እንኳን ስራውሎ ቢመጡም አለባበሳቸውን ብታየውም ግን አንድ ወንድ አያቁ ንጹህ ናቸው ድንግል ናቸው ይሉታል አይ ማዘር የኔ ክሱን አደለም ኮ አንቱ አትበለኝ ያሳደግኩ ልጅ ነኝ አንቺ በለኝ ይላሉ እንዴ በፍጹም ሊሶስ ልጅ አድል ሰው አንቺ አይደለም አንቱ ነው ምሎት እያለ ቀስ እያሉ እየተላመዱ ልጆቹ ሴቶቹ በሌሉበት ሰት ላይ መሳናኔ ጋር የምትበላው ብለውት መሳ ያበሉታል ከዚ ወደ ቤቱ ይገባል ብሎ እየጻፈ እያረመ ምን እያለ ሻይ ይዘውለት ይመጣሉ ወተት ይዘውለት ይመጣሉ በጣም ተንከባከቡት ቢሉት ግን መጨረሻ ላይ ከልጆቹ መካከል አንዷ ማየት አልቻለም አንዷም ላይ አይኑ አላረፈም ወይም ደግሞ እንደው ምልክት ቢያሳዩትም በተለይ ቺ መሀል ላይ ያለችው ልጅ እንፍንፍ የምትለው ልጅ በፍጹም በፍጹም እና ነው ይሄ ነገር ግራ ገባቸው እና አዋቂ ቤት ጠንቋይ ቤት አር እንግዲህ አዋቂ ቤት ተብሎ ማዋቂ ነው ይሄ ግን አዋቂ ቤት ብለው ልጆቹ ሲነጋገሩ የክፉ ቀን ደራሽ አንዳንድ ጊዜ ዙ ጎራ የምትይበት የምትይጅበት እኔ ስንት ጊዜ ዛ ከሄድኩኝ ማዘር ነው ምን ችግር አለው ልጆቹ ምን ሆኖ ጠንቋ ቤት እንዲሄዱ ገፋፉ በቃ ሂጅና የሆነውን ነገር ወቂ ስ ምንድነ ምክንያቱ የሁኑ ገርጋሪ ያለበት አይነት ጥላ ነው ሌላ ነገር የለውም ወይ ጸበል ሊጠመቀን ነግረዋለን እንጂ ጠንቋ ቤትማ ይላሉ ሴትዮዋ ማለት ነው ከዛ ልጆቹ ስራቸው ከሄዱ በኋላ ቀን ግን ጸበል ለመርጨት አንድ የሆኑ ካህን ሲመጡ እንዲህ እንዲህ አይነት ችግር ያለበት ልጅ አለ እና እዶ ምን ይሻክል ልጆች አንዷን ማላ ያለኝ እንዲ ይ ልጅ ነው አሉ አይ ግድ የለሽም ብሄድ ይሻላል እንጂ ለሌላ ሰው እንዲህ ብለሽ ማትንገሪ ደግሞ ይሄ ቀስ ብለሽ በማላመድ ምና የምታመጪ ነገር ነው እንጂ እንዲ ይ አይደለም ችግር የለውም ደግሞ ስራ ውሎ የሚመጣ ሰው ሴት አለምዳለኝ ወይም ደግሞ አልደፍራለኝ አይባልም ቄሱ አንተስ ምንም አታቀም ቄሱ ንጹ በመሆናቸው ጥበብ ድግም ትፈልገው ነው እግዲህ ቄስን ሲያዩ የዚህን ያክል አይምሯቸው የሚቀየሩ ሰዎች አሉ ከዛ በሳምንቱ እኚሁ አባት መጡ እንደ ምንድን ነበር ያልሽኝ አሏት እና ከልጆች መካከል ታዲያ ከውጭ የመጣ የሚያገባቸው ምናምን መጥተዋል እና እንደው የንስሐ ልጆች ናቸው ከውጭ መተዋል ለምን አታጋቢልኝም እንዴት ችግር የለውም እኔ መቼም አንድ ሰው ሶስቱንም ሴት አገባልኝ ወይ ሄ ልጅ ሶስቱንም ሴቶች ሚስታል ጓ አስቀምጣቸው ይምጣ ምን ችግር አለው ሽማግል ይልላክ ይምጣ ትተውቃ አዎ ከዛ መጣ ተልቋ ልጃቸውን ሲያናገሯት ተገኝቶ ነው አለች ወደ ውጭ ያው እንግዲህ ኢትዮጵያ ውስጥ ተገኝቶ ነው አሜሪካ ለዚያውም ሮስ በጣም ጥሩ ነው ከዛ መጣ ተዋወቁ አንድ ወር ባልሞላ ጊዜ ውስጥ ትውቅ ተደርጎ ሽምግልና ተልኮ ምናምን አገባት ሰርግ ተደገሰ እና ወግ ማድረግ ቢ አየ ወግ ማድረግ አየ እኚህ ካህን በዘዴ ብለው እዛ ቤት ውስጥ በዚች ልጅ ምክንያት ገቡና ሁለተኛዋ ልጅ ነው ማግባት ያለባት መቼ የመጨረሻ ልጅ አታገባሚ ሁለተኛ ያለች እንደ ባህሉ ከሆነ ማለት ነው እና ሁለተኛዋ ልጅ እንደዚሁ የሚያገባት ሰው ሲባል አላገባም ማለች ልጅ አላገባም አልፈልግም አለች እኮስ ሆኗ ይሁን እሷ ትግ ትንሿ ሲባል ጊዜ በፍጹም ትልቁ አትየው ደግሞ ታገባ ትንሹ ታገባ ምንድነው የምን እንደዚህ አይሆንም አሉ ቀስ እያሉ ነገሩ ወር ወር ሲል ቄሱ ቤት አይጠፉም ጥሩ መልካም ካህን ናቸው እና እንደው ባኮትን እንደው መካከል ትወደዋለች መሰለኝ ደግሞ እሷን ቀና ብሎ አይመለከትም እንደው የሆነ እንዲያያት ማድረግ የሚቻልበት ታይ ልጄ ጥበብ የሚባል ነገር የለም እንደዚ ነገር ጥበብ የለም ጥበብ ክርስቶስ ብቻ ነው ይሄ ይቅርብሽ እያሉ በተደጋጋሚ አባት ይመክራሉ ሰርጉ እንዲደገስ ልጅቷ በድንግልና እንድታገባ የመጀመሪያ ልጅ ያደረጉት እኚ ካህን ናቸው አስቡት ልጆቹ እግዚአብሔር ስጣቸው በድንግልና ነው የቆዩት ወንድ አያቆም ሶስቱም ሴቶች ልጆቻቸው መጣ ሰውየው ምንም እንኳን ድንግል ብትሆንም በተክል አለም የተጋቡት በድንግልና ግን አግብታለች በድንግልና ድንግል እንደሆነች ያገኛት ማለት ነው በነጽህና ነው የሚባለ ነጽህና ነው የሚባለው እንግዲህ ከዛ በተቻላቸው መጠን እኚህ አባት ወደ ደብተራ ጋም ወደ ጥንቋ ጋ እንዳሄዱ እኝናት ይነግሯቸዋል ታዲያ ምን ይሻላል ይላሉ እና በአጋጣሚ ሆኖ በመመላለሳቸው ጎረቤት ያለችው ሴትዮ ከጎረቤት እንግዲህ ያለችው ሴትዮ አባት ፀበል ይርጩልኝ ኔጋ ምናም ብላ ትጠራቸዋለች እና እዛ ቤት መለስ መለስ ማለታቸውን አባት እንዲሆኑ ይፈልጋለው ግን ንስሃባት ከመሆኑት በፊት መጀመሪያ ሚስጥረኛ የሆኑ እንደው አንዳንድ ነገር ፈልጌ ነበረ ብለው ሲሉ ቆይስቲ ያሉና እኚህ አባት እንደ ሰው ሁሉ ምን አይነት ደብተራ ገብቶ ነው እዚህ ሰፈር ውስጥ የሆነ ጥንቆላ ነገር ያስተማረብኝ ምን ይሻለዋል ይሄ ደብተራ የሚባል ብለው ተናደዱ ያችም ሴትዮ ድግም ትጠየቀች ማለት ነው ምን እንዳወራች ግን በደንብ መስማት አልፈለጉም እንደው ቃበ ሌላ ግዜ መለሳሉ ይሄ ነገራቹ ግን አልተመቻኝም ብለው ጸበለ ረስተው ይወጣሉ ከዛ ቤት ሲወጡ ግን አንድ ፊትለፊት ሱቅ ያላት አንዲት ሴትዮ ትመለከታለች እና የኚህ የወጡት ካህን ጓደኛ በዛ ሰፈር ሲመጡ አይተዋቸው አባሉን እስቲ ጓደኛ እዚህ ቤት ገብተው ወጡ እርሷን ነበር እንደ ንስሐባት እዚህ ቤት ብለው ማን ነው የኔ ጓደኛ አባገሌ ገል የሚባሉ ምን ሊያደረግ መጣ ደግሞ እዚህ አይ ድንገት በሆነ ሽምግልና ወይ በሆነ ነገር መቶ ይሆናል እንጂ እሱ የኔ ልጆች ያቃቸዋል እዚህ ቤት ምን ሊያደረግ ይመጣል ይባባላሉ ቀስ ብሎ እንደዚህ እያሉ ይነጋገራሉና አይ እርሶ እኔ እዚህ ቤት እንደሚገው አውቃለሁ ለእኔ ምኮ ያችን ነገር ሰርተውልኛል ይው ገቢያ እርሶ ከሰሩኝ በኋላ ገቢያው ይደርቷል ምናም ንድላ ባለ ሱቋት እናገራለች የኔ ጓደኛ ነው እዚህ ቤት የመታያየሹ ይሉና በዛው ሲነጋገሩ እኛው ቄስ ይመጡና እኛው ቄስ ንጹህ ቄስ ማለት ነው ይመጡና አንቺ ነሽ ቤት ገብቼ እንደነበር ለጓደኛ የነገር ይሏታል አው አጣላሽን እኮ እንዴት የንስሐ ልጆች ቤት ለምን ታረጋለህ ብሎ ተቆጣኝ እኔ ምናጸበ ልርጭ ተብዬ ነው ድንገት ስለጫይታ ና ሚካኤል ድርሳን አርገ እርጭልኝ ብላይ ነው ብዬ ብለው ሊያምነኝ አልቻለም እና እንደምን ብለሽ እኔማ

ኮርኒስ ላይ ማለት ነው እሷ ከተቀበረች ጊዜ ጀምሮ ያው ሰው እንግዲህ እንዲህ ያለ ጥበብ እያላችሁ እናንተ እኛ ጾማችን አናድርም አለች ደፋር ናት ስትናገር እችን ለምደ ነው ማለት ነው አሉና ሄዱና ቀስ ብለው በሌላ ጊዜ እንዴት ነሽ ኔ ልጅ እንደው አንድ ነገር ብነግርሽ በዛ ያልፋሉ ቤተክርስቲያን እንግዲህ አቅረቢያቸው ነው ብያቸዋለሁ እንደው የኔ ልጅ ላክሽን እንደ ጥበብ እኔም አይዋለሁ አውቀ ነው ሊያወጣጡ አትፈልገው እንደ ጥበብ እኔም አይዋለሁ ግን እንደው የእኔ ጓደኛ እዚህ አካባቢ ስንት ንሳ ልጆች አሉት ምን ምን ያደረጋል እሳቸው እኮ ቅርብ ጊዜ ራሱ መኪና ሳይገዙ ይቀራሉ እ ደና ደና ገንዘብ እኮ የሚቀበል እኔ ራሴ እንኳን የሰጧቸው አስ ሺ ብር ነው ትላለች ይሄን ለቀበራልሽ ሁ ምን ይጠቅምሻል ይሄ ግን እርሶ ካህን ነታ ታዲ ካህን ይህን ማያቃለን ሆ ለምሳሌ ከዚህ ነገር ነፃ ነኝ ከዚህ ነገር ነፃ ነኝ ይላሉ እንደዛ ከሆነማ ታዲያ የተጣላችሁ ትለዛ ነው ማለት ነው አሁን እንደዚህ ነገር አልውድም በእርግጥ ግን እንደው ይሄን ነገር መልመድ ፈልግ ነበረ እንደው ባክሽን ምን ምን እንዳደረገልሽ ንገርኝና እኔም ሄጄ ወደ ገጠር ሄጄ እለማመደዋሉ ንገርኝ አሏት ለዚች ሴትዮ የሰሩትን ብታውቁ አለች የወደች እንግዲህ አሁን እኚህ ካህን የሆነ ነገር እንዳለ ገብቷቸዋል እያወጣጡ ያሉት ለምንድነው ይሄ ጓደኛቸው ደብተራ ካህን መሳይ ደብተራ እግዚአብሔር እንደገሰጸው እዛ ቤት ገብቶ የሚሰራው ስራ ከኚህ ሰውዬ ሴትዮ ጋር የተገናኘ መሆኑ አላወቁም እንጂ የሆነ ነገር ሰፈር እንደሚሰራ አውቀዋል የንሳ ልጆቻቸው ማንማን እንደሆኑ ድንገት ነገም እንዳልጣለው ብለው አስበው ነው ይሄን የጠየቁት እግዚአብሔር ግን ሲያጋልጠው ያን ሰውዬ ይች ሴትዮ አፏን ከፍቶ ፊቷን ጸፍቶ አናገራት የእግዚአብሔር መንፈስ ቅዱስ በግድ ማለት ነው አፉን ከፍቶ ፊቱን ጸፍቶ አናገረው ማለት በግድ ማለት ነው ቤተክርስቲያኑ አቅራቢያቸው ስለሆነ ሰው እንዳያቸው ደበቅ ከለል እያሉ አንዳንድ ጊዜም ደግሞ ነጠላቸውን ትውት እያደረጉ ኖርማል ልብስ እየለበሱ ነው የሚመጡት እና እዛ በር ላይ ሱቁ በር ላይ መዋል ጀምረዋል መዋል ስላቸው እንደ ቀን አይደለም መታየት አንዳንድ ጊዜ አባ እዚህ አካባቢ ጨዋታ ይዘን ነው ከልጄ ጋር ይላሉ እና የወሎት አባ ምን መሰሎት ብላ እንደ ሴት አይነት ወር አለ አይደለም እዚህ ቤት ያሉት ሴትዮ ያንን ልጅ ልጆቻቸውን እንዲያገባ ይፈልጋሉ እንግዲህ ስለ ጎረቤት ነው የምታወራው እንጂ ቅድም ስለጀመርኩላቸው ሴትዮ አይደለም ሶስት ልጆች ስላሏቸው ሳይሆን ስድስት ልጆች ስላሏቸው ስድስቱም ሴቶች ልጆች ነው የለሉት አንድ ወንድ የላቸውም ሰፈር ውስጥ አንድ ወንድ ያለ እስኪ ድረስ አይናቸውን የጣሉት ደግሞ እዛ ልጅ ላይ ነው እና ከልጆቻቸው መካከል አንዷ ትወደዋለች እሱ ግን የፍቅር ጥያቄ ሲቀርብለት አልሰማሽን በማለቱ ተናዳ ማንም ሴት እንዳትቀርበ አድርጋ ዘግተዋለች በፈለግኩት ቀን እከፍተዋለሁ በፈለግኩት ቀን ዘጓዋለሁ ብላ ው ይገባል ይወጣል አይናፋር ነው አንድም ሴት አያይም ቀና ብሎ እንኳን አያይም አይናፋር ነው ትላለች የትኛው ልጅ እዚህ ቤት ያለው የጋሸገር የነጫው እውነትሽን እኮ ነው ቀና ብሎ እኮ በድግምት እኮ ነው በጥበብ እኮ ነው አሁን እሱ ማለት ታጥቦ ተወልሎ የተቀመጠ እቃ ማለት ነው ትላለች ምን ማለት ነው ይሏታል ገርሟቸዋል በጣም በእውነት ነው እኔ ራሴ እንደገና ሄጅ ሳናገራ ሴት እያዋል አሁን እንደነገርኳቸው ነው አንድ ዝንፍ ያለ እሳቸው ከነገሩ ዝንፍ ያለ ነገር የለም ታጥቦ ተወልዶ የተቀመጠ እቃ በሆነ ቀን ለምሳሌ ቆንጆ ቆንጆ ልብስ ታሰፉና ሰርግ ሲሆን ወይ የሆን ነገር ሲሆን አውጥታችሁ ለብሳችሁ እንደዛ የተቀመጠ ሰው ነው ማንም ሰው የማይነካው የዚ ሴትዮ ብቻ ንብረት የሆነ ልጅ ነው ናለችው አንድ ቀን ጋበዘችው በጉሽ ጠላ ገባ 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 ልጁ ደግሞ አጋጣሚ ሆኖ እናቱ ጠላ ትጠምቅ ስለነበረ ጠላ ይጠጣ ነበረ ከዛን ጊዜ ጀምሮ ጠላ ሲጠጣ አብሽ ሆነ የሚሆንበት ከዛ አባቱ ከለከለው በልጅነቱ ከለከለው አሁን እንግዲህ ከተቆለፈ ስንት ዓመቱ ነው ሄደች ሰባት ዓመት ሆኖታል ማለት ነው ምን ማለት ነው ከተቆለፈ ቀና ብሎ ሴት ማየት አይፈልግም አይወድም አይችልበትም ይገባል ይወጣል አንገት እቃ የጠፋበት ወይም ደግሞ የሆነ ነገር እስኪመስል ድረስ እርግጠኛ ይሄ ልጅ እንደው አልጠየኩትም እንጂ መሪት መሪቱ ያየ ስለሚርስ ብዙ ሳንቲም ብር ወርቅ ማም አግኝቶ ሊሆን ይችላል እንደዚህ አይነት አይናፋር የሆኑ ሰዎች ጎበጤ ማለት ባህር ያላቸው ይባላል ተማሪዎችም ሆነው በአንድ ትከሻቸው ቦርሳ የሚሸከሙ ወንዶች ከሆኑ ሸፈፍ ብለው ጎበጤ ማለት ባህር ያላቸው አይናፋር ወንዶችም ብዙ ጊዜ እንደዚህ ባህር ያላቸው ይሄ ተናግር ያል በፊት የዛሬ ሁለት ዓመት ስለ አይናፋር ወንዶች መንፈስ ምን አይነት መንፈስ ነው የተናገርኩት ድግግሞች እንዳይሆንባችሁ ብዬ ነው ገብታችሁ ወደ ኋላ ሄዳችሁ አዳምጡ እና በጣም ገርሟቸው እስቲ ንገርኝ ለምንድን ነው ሲባል ጠየቃት አንደኛዋ ከልጃቸው መካከል አንደኛዋ ተወደው ነበርና እና ታለቅሳለች ታለቅሳለች በተደጋጋሚ ይሄ ልጅ ወደድኩ ስጥ አይሰማኝም አብረን ስንመጣ በቃ በፍጹም አያናገረኝም ነው የምትለው ስለዚህ ለምንድን ነው ብላ ነው ልጅ የምታለቅ ልጅ የጎረቤት ልጅ ናት እንግዲህ እና እናትየዋ ልጄ እንቆብኛል ስለዚህ እሱም ደግሞ ማንም ሴት ቀና ብላ እንዳታየው የማንም ሴት ባል እንዳይሆን ወይም ደግሞ ጓደኛ እንዳይሆን ብላ አስደግማበታለች ግን ከኔ የቀደመችን ሴት ሳትኖር አትቀርም ይሄን ልጅ የኔ ልጅ እንቢ ያለበት ምክንያት ወይ ደግሞ መልኳ ስለማያምር ንቀት ይሆናል ወይ ደግሞ ሌላ የቆለፈችው የቀደመችን ትኖራለች ብሎ ደግሞ ሌላ ተጨማሪ ሴት ያወራሉ ማን ትሆናለች ቤት ትገምቻለሽ አይ በዛ እንኳን አይደለም ግን ወይ በፀብ የመጣ ወይ አንድ ለእናቱ ከሆነ እግዲህ ምናልባት አይታወቅም ብዙ ጊዜ አንድ ለእናቱ የሆነ ልጅ ወይም የሆነች ሴት የእናት ዛር ራሱ እኮ ልጁን ያፈዛል ትላለች ሴትዮዋ መረጃ ላት ስለመንፈስ የሚገርማችሁ እውነቷን እኮ ነው ምን እንኳን ደብተራ ምትጠቀምም የሆነ ድግምት ብታስደግመ ምታወራው ነገር ግን ፍሬ ነገር አለው ምንድነው ፍሬ ነገሩ ጥቋማ ይሰጣል የእናት ዛር የእናት ቡዳ ማለት ነው እሷ ቡዳ ላለች እንጂ የእናት ቡዳ ወይም የእናት ዛር አንድ ለእናት የሆነውን ልጅ ሲገባም ሲወጣም የጲትፋራ የፈርዖኑ ሚስት ዮሴፍን ሲገባ ደረቱን ሲወጣ ባቱን አይታው ለዝሙት ተመኘችው እንደሚለው እናት ደግሞ አንድ ልጅ ስላላት የስስት ልጇ ስለሆነ እንከን ይበዛበታል ውድቅ ባለቁጥር አደናቅፎት በልጅነቱ ክንብል ባለቁጥር እኔን ብላ ሰፍ ምትል ትሆናለች እሱን ለማስመረቅ ለማስተማር ለሱ ቆንጆ ልብስ ለማልበስ ዘመድጋ ስትሄድ ካጠገቧ እንዲለኝ አትፈልግም እና አንድ ርጃ ስለሆነ መጽናኛ ሌላ የለኝ ብላ የምታስበው ለምን እንዳልወለዱ አይታወቅም ወይ እንግዲህ ቢብሏቸው ይሁን ወይ ደግሞ አይታወቅም እንግዲህ እና የእናት የስስት መንፈስ ዛሩ ልጁ ላይ ካለ ልጁ እንትን ነው የሚሆነው ድፍና ያለ ነው የሚሆነው ብላ ትናገራለች ትክክል ናት ይሄን በቤተሰቡ አይታው ሊሆን ይችላል ይሄ ግን አባቴ በጥበብ ሊስተካከል አይችልም ይሄ ልጅ ኮ የእናቱን ዛር ኮ እናንተ በጥበብ ብትገፉለት ኮ ሊያገባ ይችላል ተየዴ ልጅ ያላውቁም ብያሻሉ አለ ስለዚህ ነገር አሁን ዝምለሽ የምታወሪ ላውር ይለዋታል መፍትሄ ፍለጋ ሳይሆን አሁን የምንሄደው ያለውን ነገር እንድትነገኝ ነው በሉ እንግዲያ ውስጥ ይግቡ አለቻቸው ወደ ቤት አስገባቻቸው ወደ ቤት ገብቶ ቆጭ ብላ ልጇን ሱቅ ላይ ያስቀምጣ ቆጫ የሰፈሩን ባለ እኚ ደብተራ መጥተው ሰፈሩ ላይ የሚያደረጉትን በሙሉ ቁጫ ጋር ነገረቻቸው ምን አይነት ሴት ብትሆን የሰፈሩ ሚስጥር ያወቀችው ሰውየው ደብተራው ዘማዊ ደብተራ ነው ግልጽ ነው የምናገረው እግዲህ መምር ለምንደዚህ ትላለ ልትሉ ትላላችሁ አንዳንድ እናቶች መንገድ ላይ ጌታችሁኝ እንደ መምር እያንዳንዱ ጊዜ አንዳንዱ ነገር ብትደብቀው ትሉኛላችሁ እነሱ በገሃድ ቤተክርስቲያናችን አዋርደው አስጥተውት አዋርደውን እኔ ምን ልደብቀው ይቺ ሴት እንደው ካህን ለማለት ላፌ ይከብደኛል በእውነት አንዳንድ ቀን ይደርስባታል እኔ ምን እንደሆነ አላቅም ብቻ ሰውየው ሲመጣ ደስ ይለኛል ሞቅታ ስሜት የሚሰማኝ እንደሆነ ነገር ሳያደርግ አይቀርምም ብቻ ሲመጣ እኔም እንደ አባቴ ስተቴ ሆን ትላቸዋለች ሚስት አለው ግን ካህን ሆኖ ሚስት የሌለዋለ እን ካህን ሆኖ ማግባት አለበት ሆኖ ማግባት አለበት ካላገባ ደግሞ መመልኮስ ያለበት ብሎ ይነግሯታል አይ እንደው ሲመጣ በቃ እንደው ግባ እንግዲህ እሷም ልጆች አሏት ግን ባል የላትም እና እዚሁ ሁን ከኔ ጋር ኑር ማለት ነው የሚያምረኝ እና ሳይቀምሰኝ አሄድም ማለች በጣም የሚያሳፍረው በሆኑት በጣም ይህን ሳቀርብ ራሱ በጣም እየከበደ ነው አቀርበው ቤተሰቦች እሺ ብለው እኛ አባት መንፈስ ቅዱስ የሚያናግራት መላቸው በግድ ማለት ነው አፏን ከፍቶ ፊቷን ጸፍቶ ከዛ የእያንዳንዱን ቤት ሚስጥር ይነግራታል ሰውየው ደብትረው እገሊት እንደዚህ አርጊያ ተገሪት እንደዚህ አርጊያው ልጅ እኮ እንደዚህ ቤት ጀብድ ማውራቱ ነው ግን እግዚአብሔር ደግሞ እንደ እንደዚህ እንደሚወጣ ያቀብ ነበር በተለይ በተለይ በጋብቻ በመስተፋቀር በስንፈተው ሲብ ሰበብ ማይሰራው ሰራ ይለም በቃ የሰጣቸው ሰዎች ይደነዝዙለታል ይሆንለታል ምክንያቱም ከሴጣን ጋር የተሳሰረበት አንዱ ትልቁ መስዋዕቱ ዝሙት ነው ሄዶ ዘሩን የትኛውን ቤት ይልከሰከሰ ዘሩን ያፈሳል ያው አስገድዶ ደፈሩ የሚባሉት በዚህ ነው የቤት ነካኩ የሰው ሚስት ማገጡ የሚባለው ይሄ የዝሙት መንፈስ ምናቸው ስለሆነ ነው ግብራቸው ነው አሁን ለምሳሌ ዶሮ አርዶ ደሙን ካፈሰሰ ግብር ነው በግም ካረደ ይሄንን ደግሞ ሰይጣኑ አልፈልግም አላ በዚህ ዘመን ምንድ ሂድ ተንዘላዘል ዘርን አፍስስ ነው በዶሮ ፈንታ ዘሩ ሀፍረተ ላይ ዘር ነው ወይም ደግሞ ዘማዊነቱን ወይም ስልጣኑን ማዋረዱ ለሱ ግብሩ ነው ለሰይጣን ምን ትሉታለችሁ ደግሞ እኮ ቅጥረኛ እኮ ነው በጣም የሚያሳፍረው አንዳንድ ቀን እና ብዙ ምመናን በዚህ ነገር እንደተጎዳቸው አውቃለሁ ኮሜንት መረዳ ይመስለኛል እኔ ፎቶን አንድ ቀን አሰጠዋለሁ ብዬ ምክንያቱም መጨረሻ ላይ በምን መልኩ እንደተለያየ ነገራቸዋለሁ አሁንም በየቤቱ እየሰራ ስለሆነ ነው ይሄ ሰው አሁንም በየቤቱ ዝሙት እየፈጸመ ያለው ይሄንን ገጠመኝ እንደምለቅ እንደሚነግሩት እርግጠኛ መቶ እርግጠኛ ነኝ እዛ አካባቢ ያሉትን ሰዎች በሙሉ ንስሀባት አስቀይሬያቸዋለሁ ሄጄ ያደረገውን ተናግሬ የኔን ትምህርት እንዲያዳምጡ አድርጌ ቢያንስ ወደ ስምንት ነው ሰባት ቤተሰቦች ንሳ ልጆቹን ቀምቸዋለሁ ወደ እኛ አባት አዞሬዋለሁ እኛ አባት ራሱ በጣም ያዘኑት በጣም እና ብዙ ነገር እንደሚያደረግ እየነገረኝ አልፈራውምም አልዳፈረውምም እደገራም ደግሞ አያስጠላኝም ሰውየ ግን እዚህ ቤት ውስጥ ያደረገው ምንድነው ይሄ ልጅ እንዲቆለፍ አድርገውታል ይሄ ደብተራ እንዲቆለፍ አድርገውታል ለምንድነው መቆለፍ ማለት በሆነ ሰዓት ላይ ተረክ ብሎ እንዲነሳና ከልጆቿ ማካከል አንዱ ልታጋባውን የፈለገችው መቼ እንደሆነ አይታወቅም ድግምትም በተደጋጋሚ ቆይ አሁን አይደለም እያለ ሰውየ እንዲ መቼ ነው ልጆችን የምታጋባው ይሄ ልጅ ሌላ ሴት እንዳይመለከት አርገዋል አሁን ግን ልጆችን እንዲመለከት ድሞ አድርግልኝ ብላ እያለችው ልጁን እስከማገኘው ነው የሚያደርገውን ካልሲ ፓንቱን ወይ ደግሞ የሆነ ነገሩን እስከማገኝ ነው ቢለው የቤት ሰራተኛ ትፈልጋላችሁ ወይ ብላ አንኳኩታ የቤት ሰራተኛ መቀጠር እንደምትፈልጋ ንስ የተናገረ አልፈልግም እኔው ራሴ ሊጣብክቼ ራሴውን ጀረጋግሬ ራሴ ወጥ ሰርች የምኖር ሰሆን ብሎ የተናገረው ልጁ እግዚአብሔር ሲደግፎ ገብታኮ ወይ ፓንቱን ወይ ካልሲውን ልትወስድ ነው ምክንያቱም እዛ ቤት ማንም ይገባ የለማ ሴቶቹን እንዳትጠይቅ እነዚህ ሰሶ ሴቶች ጭራሽ ልጁን የሚፈልጉት ናቸው ተብሎ የሚታሰበው እና ልጁ ልጁ ላይ ያለው መንፈስ ሴት የሚያሸሽ ነው ማለት ነው ስለዚህ ጎረቤት ላይ ያለች ሴትዮ የዚህ ቤት ጠላት ናት የዚህ የሴቶች ጠላት ናት ይሄ ልጅ እኔን የምቀድመው ነው የምትለው አሁን አንደኛው አግብታ ከወጣች አንደኛዋ ደግሞ ታይብኛለች ብላል የምታስበው መጨረሻ ላይ ወደ መጨረሻ ልብጣላችሁ እኛ አባት ጉዱን ሰምተው በጣም እያዘነ አልቀሰዋል ሁሉ ሶባኤም ገብቼበታለን ያሉት ስንት ቀን እንደሆነ አንለገብኝ ሶባኤ ገብተውበታል ከዛም አልፎ ደግሞ ለቤተ ክርስቲያን ለአስተዳደር ሄዶ ተናግረዋል አሉ እና ተቀጥቷል ያሉ ገንዘብ ይሁን ከስራ መባረር ሁን አላቅም ግን አሁንም ድግምቱን እየደገመ እንደሆነ የደረስኩበት የተቀጠውም እንደሆነ አላቅም ከዛ በነገራችን ላይ እኔም ላይ ድግምት ያደረገው በቪዲዮ የተቀራጫ ልኳቸ በሬ ለመተው ደገሙብኛ ልኳቸ እኔ ማስቀጠቻቸዋለሁ ጠብቁ ሌላ ጊዜ ችግር የለውም እና እግዚአብሔር የተመሰገነ ይሁን ደብተራን ማሸነፍ የምንችልበት አቅም አግኝተናል አቅሙ ምንድነው ቅዱስ ቁርባን ጾም ጸሎት ስግደት ንስ መግባት ሌላ የለም በ የቅዱሳን መልጃ መጠበቅ ሌላ ምንድነው ሲ በጎን በአቋራጭ ምን ተቀጽላ እንደዚህ አርገ ይሄ እንደዚህ አርገ ይሄ እንደዚህ አርገ የሚባል ነገር የለም ቅዱስ ቤተክርስቲያን የሰጠችን ሀብት ይሄ ነው ጸበል እምነት መጠመቅ ማለት ነው ከዛ ደግሞ ቀጥሎ ጾም ጸሎት ስግደት ከዛ ንሳ ገብቶ ቅዱስ ቆረባ መቀበል ይሄ ደግሞ በእውነት ማድረግ ታማኝ ሆኖ ማድረግ በደንብ መትጋት ሰይጣን ያዋርደዋል እማያ ሰጣን የለ በዚህ አይነት አሰራር ሁሌ ስለምንማረው ነገሩ ለመድ ነውና በአቋራጭ ሳንጾም ሳንጸል ሳንሰግድ በአቋራጭ መክበር ለመድን በአቋራጭ ድግምትና መተት ለመድን እንጂ ይህንን በእምነት ብናደረገው እግዚአብሔር ከኛ ጋር ነው ክርስቶስ ጋር ነው ብዙ ሰው ሳይጾም ሳይጸልይ ሳይሰግድ ዘማዊ እንደሆነ አለማዊ እንደሆነ ደብተራ ሲደግምለት ለመደ ብዙ ሳልደክም ይሄ ማግኘት የምችል ከሆነ ለምንድነ የመደክመ ይላል በሰንበት ቀለጠ ብሎ ተኝቶ ያድራል ይውላል እና እኛ አባት መጥተው የተፈጠረው ነገር ከማን ጋር ነው የወሩት ከልጁ አባት ጋር ፈልጎታለው እንደዚህ እንደዚህ ያለ ነገር አለ ብለው አንድ ሰዓት ምሉ ትንትናርገው ሰውየው የሚያደረገውን ነገር ሲናገሩ አዘኑ አንገታቸውን ደፉ ልጄ ለካ ተይዞ ነው ስለዚህ በዚህ አይነትም የሚስቴም አማማት ከሱ ሰው ጋር የተያዘ ነገር ይኖር ሲሆን ሲባል እሱን ማጣራት ያለቦት ብለው እኛ አባት እንደጠረጠሩ እስከው ድረሳሉ አማማት እንግዲህ በምን እንደሞቱ መናገር አያስፈልግም ምክንያቱም እኔ እንድነገር አልተፈቀደልኝም ደግሞ አልነገሩኝም ግን ማቃው ነገር ይኖራል ምን ይሻላል አሏቸው እኔ ድግምትና ይሄ እርኩስ አመናትስትን ኮተስ መሰብሰብ ስለምጠላ ነው ለእርሱ የነገርኩት እና ይህ ልጅ ወስደን አስረ እናስጠምቀው ግልጹን እንንገረው ያለውን ነገር እንንገረው ብለው ሲሉ እኚ ካህን ማለት ነው በቃ ለእርሱ የሰጥችታሉ ልጅን ወስደው ያስጠምቁ እኔ ስራዊ አጉል ስራ ነው ማታ ረሳት ምገባው አርፍጄ ብነሳም ማታ ረሳት ምገባው እና የኔ ስራ በጣም አስቸጋሪ ነው ለእርሱ ኃላፊነቱን ሰጥቻለሁ ታዲያ ጥሩና አርፍ አራት ሰዓት ምናምን ስራ የሚገቡ ከሆነ ጠዋት ኮ ልጁን አብረን አስጠምቀ ነው ከዛ በኋላ ደግሞ እርሶ ወደ ቤት መተው ልሶትን ቀይሮ መሄድ ይችላሉ አይ እንደሱ አይደለም አራት ሰዓት ስለሆነ ምገባው ከስራ እንደገና ደግሞ እንቅልፍ የተወሉ አይመጣም የስራ የፀባይ ነው ከዛም ሽቼ ንምተኛው ከዛ ደግሞ ጠዋት ረፈድፈድ ዳርግ የምነሳው ተኝቼ ነው እና አለበዚያ ይደክመኛል ተኝቼ ካልተነሳው ብለው ይናገራሉ እኚ ካህን ይህን ልጅ ቅስ አድርገው ይነግሩታል ይወል ይህን ትምህርት አዳምጥ ብለው ምን ይሰጡታል የእኛን ትምህርት ይሰጡታል እኛ አባት በጣም የገባቸው አባት ናቸው ይሄ ስለ አይነ ጥላ የሚያወራ ነው ይሄ ስለ ቡዳ የሚያወራ ነው ሲነግሩት እሺ ብሎ ይቀበልና ልጁ ሞኝና ወረቀት የሰጡትን ይቀበላል የሚባለው ወዲያውኑ ያንን ይዞ ሲያዳምጥ ምን ሲል አይነ ጥላ እንዴት እንደምታረግ ያንዳንዱ ነገር መጀመሪያ አልነገሩትም የደብተራውን ስራ ከዛ ሲጠመቅ ከነገሩት ልባቸው ተጠራጠረ ሳይነግሩት እስቲ መፍትሄውን ማውቀር የፈለግኩት ያሉት ሳይነግሩት ከጮኸና ከለፈለፈ ሴትዮ የተናገርሹ ትክክል ነው ማለት ነው ብሎ አስበው ነው ከዛ እየሰገደ ጸሎት ክፍል ስራልኝ ብሎ ግን አላወኩም ልጁ ጸሎት ክፍል ስራልኝ ብሎ ሰርቼለት መጥቶ ሰራል መምርት አስፈ አዎ እንደዚህ ያዘጋጀል አዎ በቃ ልጁ በጣም የጓህ ነው ገር ነው በጣም ምስኪ ልጅ ነው ሲበዛ ደግሞ በጣም በጣም አዳማጭ ነው ብዙ አይናገርም እና መመረረ እየጸለይኩኝ በግራ ጎኔ በኩል ከበደኝ የሆነ የቆመ ነገር አለ ግን ቀሚስ የለበሰ ወንድ ነው ይለኛል ቀሚስ የለበሰ ወንድ ነው እንዴት ነው ይታወቀኛል አጠገቤ የሆነ ነገር ይታየኛል ዞር ስል ግን ምንም ነገር የለም ይከብደኛል ከኋላ ግፍትር ሊያደረገኝ የሚፈልግ ያለ ይመስለኛል አይገፈትረኝም ግን ካሁን ካሁን ገፈትረኝ ብዬ ነው ማስበዋለ ስለዚህ ዶክተር መንፈሳለ ማለት ነው ብዬ በል አንተ ራቀ ብለ ሄደህ ጸበልህን በደብ ተጠመቅ ከስራ ቦታ ላይ የሆነ መልቀቅ ያወጣና 15 ቀን ረፍት አርግና ከዛ በኋላ ተጠመቃልኩት በሄደ በሶስተኛ ቀን ፈነዳ እኔ ዘበኛ ነኝ ጠብቅታ ብዬ ነው በፈለግኩት ቀን ተረክል አድርገው ያሳደግኩት ልጄ ነው በጣም ይገርማል ማናንእግህ ድምፁ በሴትም በወንድም ነውና እኔ ደብተራ መንፈስ ነኝ ጎረቤት ነኝ ገሊት ይባላለሁ ብሎ ሲለፈልፍ እኛ አባት ሪከርድ አድርገው አምጥተው ለዛች ሴትዮ ሱቅ ላላት ሴት ያሰማታል። እንዴ ይሄማ ድራማ ሊሆን ይችላል ድራማ ነው ሄደው ነግረውት እንደዚህ ብለ ጩሁ ብለውት አይደለም አንድም አለ ይው በመስቀል መልልሻለሁ ግቢ ልጄ ሱቅ ላይ ያስቀበር የቀበር በሙሉ የኃጢአት ገንዘብ የግፍ ገንዘብ ነው ሰዎች ሳይፈልጉ ነው ሱቅ የሚገዙት ወደው ነው መግዛት ያለባቸው ሳይፈልጉ ሁልጊዜ ከአንቺ ሱቅ አንድ ንቃ ደጋግሞ የሚገዙ ከሆነ ችግር አለብሽ ማለት ነው ገንዘቡ ራሱ ልጆችን ያሳብዳቸዋል አይጠቅማቸውም ይሄ ገንዘብ እኮ የምትበሉበት የምጠጡበት የምትለብሱበት ነገር በሙሉ ነገር ወደ ሞት የሚወስዳችሁ ነው ምናልባትም ልጆችን ላታገኛቸው ትቻለች በሃይማኖትም በስነ ምግባርም ብለው ሲነግሯት አባት የተልከውን የመጡት እንዲያለቻቸው ምንድን ነው እንዳለ የሚናገሩት ነገር በሙሉ ቤት ውስጥ ልጆችን እንኳ አብረን እያለን ልጆች ከኔ ጋር አይደሉም አይሰሙኝም ጴንጤ መዝሙር ነው የሚሰሙት አያከብሩኝም ይሰድቡኛል ሲፈልጉ ተባብረ ይደበድቡኛል አለች ትንሹ ልጇ ብቻ የስምንት ዓመት የሰባት ዓመት ልጇ ብቻ ሱ አብሮት ሌሎቹ ሴቶች በጣም አስቸጋሪዎች ናቸው አንድ ጎረምሳ ወንድም አላቸው ክፍል ሀገር ነው የሚሰራው ደውሎ ይቆጣቸዋል እየመጣ እናታቸው እንደት እንደዚህ ታረጋለች ብሎ ቀጥቅጧቸው ቀጥቅጧቸው የሚሄደው ግን የሚመለሱ ልጆች አይደሉም እና ልጆችን አታገኛቸውም ብለው ሲናገሩ ስለቤቷ ነው የሚያወሩት በቃ አባቴ እውነቶትን ነው ይህ ግን ጸበል ቦታ ላይ እየለፈለፈ ነው አዎ አለሁ ሾስድሻለሁ ይኸው ስልኬ አንቺ ይሁን አሁኑኑ ከፈለግ ሽንሄዳሏት ጸበል ቦታ ደውለህ ነው ደውለውለት ነው እንደዚህ ብለውት ነው እንዳትኝ ይኸው ስልኬ አንቺ ደግሞ የእውነቱም ስልኩ ተቀበለቻቸው ስለተጠራጠረች አብራ ሄደች መቼም እሳቸው እሷን የፈለጉበት ምክንያት በጣም ዘደኛ ናቸው ጎበዝ ናቸው ለምን የሰፈሩ ዋና ኦፕሬተር ስለሆነች ዋና ወረኛ አንዳንድ ሴቶች አሉ ዋና ወሬ አቀባባይ ገሌ ቤት ስንት ጊዜ ሽሮ ተማሰለ የሚያውቁ ምን ምን እንደሚበላ ምን እንደሚጠጣ አዲስ ልብስ አዲስ ካልሲ መቼ ምን ተገዛ ብለው የሚያውቁ ሰዎች አሉ ወረኞች አይለኛ ወረኞች አሉ ምንም ነገር ማያመልጣቸው አንድም በመናፈስ አሰራር አንድ ደግሞ በየቤቱ በመልከስከስና ወዳጅ መስሎ ማታማታ ቁጭሎ አብሮ ቡና ማጥሚትን በመጠጣት ብዙ ወር የሚለቃቀሙ ሰዎች አሉ የቡዳ መንፈስ ባህሪ ነው ቃልቻ ቤት ይሄዳሉ ጠንቋይ ይሄዳሉ ደብተራ ይሄዳሉ ለማስጠየቅ እገሌ ቤት መጠየቅ ማወቅ ካቃታት እዛ ቤት ሄዳ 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 የቤቱ ሚስጥር ማወቅ ካቃታት የሆነ ነገራቸውን ተወስድና ጠንቋይ ቤት ታስጠነቁልበታለች የቤቱ ገበና ለማወቅ ትሞክራለች እንዲህ አይነት ሰዎች አሉ በየሰፈራችን እርጉም ይሆን ወሬኞች አሉ ምንም ወሬ ማያመልጣቸው ደግሞ ተባባሪዎችም አሏቸው እንጂ ተባባሪዎች አሏቸው እና ይች ሴት እንደዛ ናት ሱቅ ያላት እና የዘዋት ሄዱ ያየችውን እንድትመሰክር ነው የፈለጉት እንደዚህ ከሆኑ እንደዚህ ከሆኑ ተብሎ እንዲወራ ፈልገዋል ሰውየው መጽሐፈ ምሳሌ እንደዛ ነው የሚለው ጠይሉ ሰለሞን ለከተማ ሁሉ ወሬ እንዲደርስ ከፈለግ ለአስር ሴቶች ንገራል የሚለው እዚህ ጋር ለአንድ ሴት መናገሩ በቂ ነው አሁን እንዲሁም ለአንድ ፌስቡክ መናገር በቂ ነው አንድ አንድ ላይ የሆነ ነገር ከተለቀቀ ሁሉም ሰው ነው የሚሰማው በአሁኑ ሰዓት እና ተሻሽሏል ማለት ነው የትኑ ጉዳይ አሁን ወስደው ከርቀት ሲያሳዩት ልጁ ምን ሁኔታ ላይ እንዳለ አንዱ እንዲያቆን ጠርተው እንዴት ነው ምን እያለ ነው ብሎ ይጠይቋታል በቃ ስሟን ጠርቶ ነው የሚጮኸው

ደውለሽ ነው ደውለው ነው ወይም ነግረውት ነው ብለው ድራማ እንዳይመስላት ማለት ነው በስልኪን ብለው አሁን አመንሽ አሉት አዎ ያየሹ ልጅና ተናገሪ አሉት እንዲ አባት የምን ወረኛ መስልኮት እንዴ ቴኔ ልጅ እንደሱ አይባልም ራሴሽ አመንሽ ልኝ ቆኔ ሰፈር ውስጥ የሚያመልጠኝ ኢንፎርሜሽን የለም ብለሽኛል አለ አሁን ያየሽውን መስክሪ እኔ ነገር አልተናገርኩም ምን ብይ ነው የምናገረው ጮኸ ነው ለፈለፈ ነው ገሊታ ለብለ ነው በራሴሽ ስልክ ቅረጭ አሉት ቅረጭ በራሴ ስልክ ሁለት አለቻቸው ቀረጦች በራሳ ስልክ ቀርፃ ቪዲዮ እንዲባዛን የፈለጉት እሳቸው በኋላ ላይ ግን ተቀብሏትና ደለቱት ተቀብሏትና ደለቱት የኔ ልጅ በአፍሽ ብትናገር ይሻላል ቪዲዮ በአንቺ እጅ ላይ ከገባ ጥሩ አይደለም አሏትና ሸኟት ወደ ልጆቿ መታ መቼም የሚያንቋሽቷት ልጆች ቢኖሯትም የሆነውን የተፈጠረው መጀመሪያ ለልጆቿ ስትናገር ደለቱብኝ ስትላቸው አምጫ ውሏትና ባካፕ የሚባል ሶፍትዌር አለ በሰክተውት በላፕቶፕ ላይ ስልኩን ሪቨር ወይም ደግሞ ዲሌት የተደረገ ነገር ማግኘት የሚቻልበት ቦታ ላይ ገብተው አገኙት በጣም ይገርማል አዩ ደነገጡ ለበጎ እኛ አባት ፈርተው ነው የደለቱት እንዳታባዛው ግን መጀመሪያ ግን ይሄ ቪዲዮ በመቀረጹ የተጠቀሙት እኛ አባት በዚህ ሴትዮ ምክንያት ነው የዚችን ሴትዮ ቤት መጀመሪያ ቀየሩ ልጁ ሳይድን በፊት ይቺ የሰፈር ዋና ኦነር የተባለች ሴትዮ በቃ መስገድ መጸለይ እንዳለባት እንደዚህ ነው እንደምዋረደው ልካ ነገን የምጮሃሉ ልካ ነገን የምዋረደ እገሊትን እኮ እንዲያርግልኝ እገሊት እንዲያርግልኝ ያስደግም ያለው አባ ንሳይን ተቀበሉ ማለት ጀመረች አይ የሰውየው ንስሐ ልጅ ነሽ በፍጹም ሰውየውን አልፈልገው ማለች አውጡልኝ ይሄን ና ምንም አያረገኝ ማለ ድርሳን ሚካኤል ጸለዩን አውጡትና አቃጠሉት በር ላይ ትምህርታችን በደንብ የሚያዳምጡ ካህን ናቸው በእውነት ነው መላቸው በጣም ማከብራቸው ከዛ አቃጠሉት ከዚህ በኋላ ንስ አባትሽ ነኝ ን ልጅነሽ ምን የምትደብቅ ነገር ለ ን ስትገባ የበለጠ በደንብ ተናገረች በነገራችን ላይ እንድናገረው ተፈቅዶ ልይ ነበር ግን ንስ ነው በአጠቃላይ ሰው ላይ አድርጋለች ነው ላይ እንዳደረገች ለእኔም ነግራኛለች በእርግጥ ግን ንስ ብላ ስለተናገረች እኔ እዚ ጋር እንዲ እንዲ ነው ብዬ መናገር ይከብደኛል ሰው ላይ ግን ገሊት እንዲ ብላ ያ ሁሉ ነገ ሰው ከተጠመቀ ከተለወጠ ይሄ ቪዲዮ በቤታቸው ከገባ ከሰገዱ ስሜን ጠርቱ ከይጮኋል ስለዚህ ምን ማድረግ አለብኝ አለቻቸው ማድረግ ያለብሽ ሁኑ ማረኝ ይቅር በለኝ ከባቴ አበሳ ሀጢያትን ገበና የምትሸፍን አምላኬ በሰው ላይ ያደረኩት በሉ ይቅርበለኝ ካልሽ ሰበል ቦታ ላይ ስምሽን ጠርቶ ላይ ጮ ይችላል ባለበት ይታሰርላቸዋል ወይ ደግሞ ወደሌና ተሰብሰብና ታሰርና ሲኦልግባ ካልሽ አንቺም ጸበልተኛ ሆነሽ ይሸኝልሻል አሏት ቆርጥ ውሳኔ ወሰንች ሱቁን አንደኛዋ ልጇ እንድትረከቡ አድርጋ እንዲያውም ልጆቿን መፍራት አቆመች የሚደበድቧት የንብ ልጆቿን ቆፍጠን ብላ በሉ እንግዲህ ሱቄን ትረከብ ያለሽ እኔ ጸበል ጸበል ለመዞሮ ጠመቃለሁ ራሴን ማዳን እንፈልጋለሁ በቃ ገብቶኛል ምናም በቃ ሲሪየስ ሆነች እንደዛ ወረኛ የነበረች ክትት የትሄደች ደሞች ሴትዮ ሲል ጊዜ አይ ካሁን በኋላ በየቤቱ አልዞርም አልሄድም ያልከሰከሰኝንም አወቁት እኮ የእናቴ አባቴ ከራማ ይጀርኩኝ ስንት ቤት ቡና ሳንቃር ጭራሽ በመጨረሻው በ2015 የራሴን ስኒ ይዤ በየቤቱ መሽከክር ጀመርኩ ብላ ገርሟት የቤተሰቦቿ መንፈስ እንደዛ ነበረ የራሳቸውን ስኒ ይዘው ነበር የሚዞሩት የሰው ስኒ አይፈልጉም እንደዚህ አይነት እናቶች አላጋጥሟችሁም ዛሮ አይፈቅድላቸውም እንዲነካካ ውሃ እንኳን ማጠቢያ ውሃ በራሳቸው ውሃ ነው ሀይላንድ ውሃ ይዘው የሚሄዱት ማጠቢያ ስኒው የሚያጥቡበት ከጀበናው ብቻ ቡና ይጠጣል ይጠጣሉ ራሳቸው ያለቀልቁታል የሰው ቤት ሄደው ነው ለቅሶ መግባት አይችሉ ሰርግ መሄድ አይችሉ በቃ ሶሻል ላይፋቸውን ዝግትግት የሚያደርገባቸው ቃል ልቻ ይባል መፈሳል እና እንደዛ ናት ቢቸግር ነው ሱቅ የከፈተችው እንጂ ከሰው ጋር ያቀራረባትን መንፈሱ አሁን ግን አወቀችው በቃ እንቲ የሚገርማችሁ ከልጁ በፊት ቀድማ ቅዱስ ቁርባን ተቀበለች ልጁ ሶስት ወር ነው ምናምን የፈጀበት ለመንፈሱን ጥርጋጎ ለማስወጣት እሷ በ1አት ቀን ውስጥ ነው እንግዲህ በሉ ልጁ ሶስት ወር ሁለት ወር ከሞላው አለች ሁለት ወር ነበር ይዘን ጊዜ ሁለት ወር ከሞላ እኔ ስንት ስንት ዓመት ይፈጅብኝ ሆን ይህን ሁሉ መንፈስ ለማራገፍ እግዚአብሔር ይርዳኝ ብላ ስትነሳ በ1 ቀን ውስጥ አጠናቀቀችው እና ለካ አንዳንድ ሰዎች ሰይጣን መተው የሚሰፍርባቸው ክፉና ወረኛ አረመኔ ልክስክስ የሚያደርጋቸው ልባቸው ንጹህ ስለሆነ ነው ያን ንጹህ ልባቸውን ይቀይረውና የሰፈር ዋና ዋና አለቃ የወረኝነትና የትንኮል የድግምት ዋና አለቃ ያደርጋቸዋል ውስጣቸው ምናልባት ንጹህ ሊሆን ይችላል እና ይቀይራቸዋል ማለት ነውና ይበቀላል ሰይጣን የቅዱሳን ቤተሰቦች የደህና ቤተሰቦች ልጆችን ያን ያክል መጥፎ ነገር የሌላቸውን ሰዎችን የመቀየር ባህር ያለው ማለት ነው ቀደመቻቸው ዋለኞች ፊተኞች ፊተኞች ዋለኞች ሆኑ ገርሞች ግን የተቀየር አሏት አዎ አባቴ እንዲህ በ15 ቀን ውስጥ አሏት እውነት አባቴ ከዚህ በኋላ መንፈስ የለብኝም አንድ ነበርኩ የቀረኋለ የቤተሰብ ዛር ነበርኩኛለ ይኸው ትናንት እናወጣልሻ አሏት አሁን ሳይሆን ያኔ ነው ላ ከዛ ማን ታስታምሞ ጀመረች እሷ ያን ልጅ ስታስታምሞ እሷ እየሰገደች እየጸሌየች እያስታመመች ምን እያለች ጭራሽ ልጁ ዳነ ወደ ቤቱ ገባ አሁን አይኑ ተገልጧል በእርግጥ ሴቶችን ማየት የማይችልበት አቅም የለውም ነበረ ለዝሙት አደለም የሚያያቸው ማዘር እየንዴኑት ልጅ የተሻለ ጸበል ነው እያሉኝ እንደዚህ ነው ማለት እየተጸበል እንደሆነ ምም ሳይነገር ነው ተደብቆ የተደረገው ከዳነ በኋላ ነው የሚመጣው ተብሏልና ሩቅ አገር ነው ያለው ተብሎ የተነገረው አያቆም ይሄ ሁሉ እንደተደረገ እና ድኖ ሲመጣ የተፈጠረው ነገር በሙሉ ሰሙ እነዚህ ሶስት ሴቶች በጣም ደነገጡ እኝህናት ይህኔ እንደዚህ ሁሉ ደርሶ ብሄ ነበረው በእኔ ጎረቤት ነው ይሄ ሁሉ የኔ ሴቶች ልጆች አንተን እንዳያገቡ ሆነ አይደል አዎ እንደዚህ ብሎ ለፈለፈ እንደዛ ፋፍቶ የነበረው ነው ከስቶ በጾም በጸሎት ከስቶ ምናምን የመጣው አሁን ሶስቱም ሴቶች አብረውት ይጾማሉ አብረውት ይሰግዳሉ አብረውት ይጸልያሉ የገሪት ነው እንኳን ማለት አይቻልም አሁን ሶስቱም በእኩል ወንድምነት ነሚያዩት እቺ ትፈራው የነበረችው ወይም እልፍንፍ የነበረችው ልጅ ራሱ አሁን እንደ ድሮ አደለችም ማለት በፍቅራይንም ራሱ እንኳን በጾታዊ ፍቅራይን እንኳን አያዩትም ምን ያህል መንፈስ እንደተጫወተባቸው ሲያውቁ ማለት አሁን አብሮት ይሰግዳሉ አብሮት ይጸልያሉ መጨረሻ ላይ ተደብቆ የነበረ ቤት ተደብቆ የነበረ መንፈስ ምን መንፈስ ተያዘ ያሳድግ የሚለው መንፈስ ተያዘ የማን የእኚህ ሴት የቡዳ መንፈስ ማለት ነው የቡዳ መንፈስ ነበረ ለዚህ ሁሉ ነገር የዳረገው ለካ ያ ነው ለሴትያዋ መተት የዳረገው ነው እሳቸው ሲያሳድጉት እሳቸው ሲናገሩ ያ ቃላቱ ቀላል ይመስል ነበርና

አሉ እንግዲህ ሰውየው ማታ ማታ አብረውን የሚጸልዩት ልጆቼ ምን መሰላችሁ እናታችሁም ችግር አለባት ከባለቤት ጋር ሆና ብዙ የምታደረገው ነገር ነበርና የእናታችሁን ኩል አስቆሟት ኩል ችግር እንዳለበት አውቅ ያለው የቡዳ መንፈስ አለ በኩል የሚገባና አሳድጌ አሳድጌ እያለ ሲል የነበረው ይኸው መንፈስ ነው ብለው አባትዮ ይናገራሉ ብዙም አያወሩም እንደ ልጃቸው ናቸው ግን የገባቸው ነገር ተናገሩ እንዴ ኩልማኛ ምንቀባ ተቀቡ እንቀባለን እንግዲህ ውስጥ እንደዛ ከሆነ እናታችሁ የሆነ ቦታ ሄዳለች ማለት ነው የኔ ልጅ እንድታገቡ ሶስታችሁም ልጄን እንድትመለከቱት ልጄ ደግሞ እናንተ እንዳያችሁ መቼም በህዋህነት ነው አውቀዋለሁ ልጆቿ እንዲያገቡ ስለምትፈልግ ነው እና በዛ ነው አንቺም አግብተሽ አለ አይደለም ለምን ተመልሰሽ መጣሽ አሁን በዛ ቤተሰብ ውስጥ ያለውን ችግር ቀስ አርጎ ገለጡት ሰውየ አግብታለች ብያቸዋሉ አንደኛዋ ወግ ማድረግ ይቢዋየ ብያቸዋሉ ግን መተመልሳ መጣ ከሰውየ ጋር ተለያይታ መጣ ቤት ንቻለችው ኑር ያላት ቤት ውስጥ አትኖሩ ሰውየ ውጭን ያለው የሰጣት ቤት የተከራየላት ቤት ትታ እናትና አባት ወገን ንቻለችው ወይም ደግሞ እናት ወገን ንቻለችው ለምን ወደዚ የመጣሽ መስሻል እንዴ ሰውየ ውጭ ነው ቤቱ ሊበላይ ነው እኔ ከህቶች ጋር ለመኖር የምፈልገው አይደለም አይደለም አሁንም ስቡ ያመጣሽ የእናትሽ ነው ይሄ የእናቶቻችን ኮተት ነው እናትሽ እዚህ ወድቃለች አለም ሂጂስቲ ኮተት ጓዳውስ ጎርጉሪ ጨሌ ይጠፋል አለሱማ ምንድነው ታዲያሱ አምጡት አመጡት ጊቢ ውስጥ ተቃጠለ እኚህ እናት በጸበል ተረጩ ወደ ማንነታቸው ተመለሱ እንግዲህ ሁሉም የሆነው በሂደት ነው ላቸው በአንድ ጊዜ ሆነ ጭቅ ያለ ወራት አለም ዘርዘር ባለው ጊዜ ውስጥ ነውእና ይሁላችሁ በጸሎት በመትጋታችን ይህን ሁሉ ወር በመትጋታችን ይሄ ተጋለጠ እናታችሁ ያለው አሳድጌ አሳድጌ ልጁ አሳድጌ አሳድጌ እያለ ይጨዋል እናትሽም ደግሞ ልጅ አሳድጌ አሳድጌ ወይኔ ወይኔ አሳድጌ የሚለው በጣም የምትለው ማየ አንተ አሳድጌ ያለው ሲሆ ነው ይላል ልጃቸውን ለማስጠመቅ ጸበል በሚሄዳቸው ፐርፌክት የሆነ እውቀት አግኝተዋል ትምህርታችን በደንብ ያዳምጣሉእና እውቀታቸው ነበራቸው ግን አሳደጉት መስሪያ ቤት አራት ሰዓት ነው የምመጣው ከስራ ቢሉ መስሪያ ቤት ግን ጊዜ ነበራቸው ያው ስራ ቦታቸው ላይ የሆነ ይመስለኛል ማሽን መቆጣጠር እንደዚህ ነገር ነው ቁጭ ብለው ጄኔሬተር እንዳይጮህባቸው እንደሚናገሩት ከሆነ ይርፎን ሰክቼ ትምህርት አዳምጣሉ አሉ በተለይ ይሄንን ነገር ጸበል ቦታ ልጅ ከገባ በኋላ ይሄን አንተ ትምርት ለማዳምጣው እኔ እንግዲህ ተቀበል ብሎ ሲጠሩኝ አሁን ወደ ቆም ነገር ውስጥ እኚህ ሴትዮ ልጆቻቸውም እንዳያገቡ ማነቁ የሆኑት ራሳቸው ናቸው ይተጋገዝ ነበር ከጎረቤት መንፈስ ጋር ማለት ነው ተመልከቱ እንደሚተባበር ልጁ ከተፈወሰበት ጊዜ ጀምሮ መጽሐፍ ቅዱስ ገልጦ ያነብላቸዋል ያዳምጣሉ የፈለገ ነገር ቢሆን ግቢ ውስጥ ማንም ሰው ተከራይ ምንም እንዳይገባ ዘጋግተው እነሱ ብቻ ናቸው እየጾሙ እየፀሌው የሚኖሩት እንደው ልጅ ያሉት አሁን ቅር ላስተምራቸው የልኩ ጊዜ ከልጆች መካከል አሁንም እንደው አሉት አይ ማማኒ መካከለኛ ልጆት ወዳት አላቸው እኮ ብለን ብለ ነበር ተንጫጩ ደስ አላቸው ምንድነው ነው ስላቸው ስታየውን ልፍንፍን የምትለው በጣም የሚዋደዱት እሱ ራሱ እሷን ነው ተናግረን ነበር የወዳት አልተባብለን ነበር አሉ መጨረሻ ላይ አሁን ቅርበ ጊዜ ነው ቅርብ ጊዜ እኔ እሷን ወደዋለ ከዛ በጣም በጣም ፈግጋለች እንደምትወደው መናገር ስላቃታትና አይና ፋር ስለሆነች ነው እንጂ በአይን ተግባብተው ነበረ በጣም ተግባብተው ነበርና ዞሮ ዞሮ ያም ሆኖ አሁንም በወንድምነትና በህትነት ደረጃ ያሉት ቃል ለቃል ብሎ ተናገረ እንጂ ለመጀመሪያ ጊዜ ይህ ቃል የተናገረበት ቀን ደግሞ የተወለደበት ቀን ነበር ልደቱን ሰፕራይዝ ማን ሲያከብሩለት የነበረበት ቀን ነበርና እኔም የተጠራት የዛን ጊዜ ነው ጥያቄ የሚያቀረቡለት የዛን ጊዜ ስቲ ምናልባት አይነጥሎ ተገፋል አልተገፈፈም ብሎ ሴትዮ ሊጠይቁት ነው እና ልጅ አቤት አልኳቸው እኔ ይሄ ልጅ አይነ አለበት ገርጋሪ አለበት እያልኩኝ ስንት ስር አንዱ ችግር ነው የነበርኩ ይለካ አንዱ ችግር የእናቱ ነበረ አንዱ ችግር ደግሞ የጎረቤት ነበር እና ይሄ ልጅ ወዱ አለም አንገቱ የሚደፋው ለካ ወንድ ልጅ አንገቱን ከደፋ ችግር አለ አሉ እውነታቸውን ነው ሴት እንዳያይ ሴትም ደግሞ ወንድ እንዳታይ ከተከለከለች ማግባት እየቻለች እድሜዋ ደርሶ መልክ ጸባይ ክርስትና ሁሉ ነገር ኖራት ግን ትዳርንቢ ካላት ችግር አለ ማለት እና ይሄ ችግር ምንድን ነው የሚለው ለማወቅ ነው እኛ የምናስተምረውና ሌላው የመጨረሻው እኛ አባት ንስ አባት ናቸው እሳቸው ባሉበት ዶርሳለ ሚካኤል እንድንጸልይ አባቴ መምጣት ትፈልጋለች እንዴ ነገሩ ሁሉ ከተጠናቀቀ በኋላ ልምጥ አልክ አረ አንድ ቀን ሄጃ ለርሶ አልነበሩም አልኳቸው ምን ምን አረካሉኝ አመነኮ ልጅቷን ወዳት አለዋለ አልኳቸው ደስ ብሏቸው መጡ ይኸው ሁለተኛዋንም ላጋባ ነው ሲ እሱ ብቻ መጀመሪያ ያጋቧትን ልጅ ራሱ መንፈሱ እንደገና አልፈልግም ብላ መታለሻ ተቆጡ በጣም ብቻይን እንዴት ነው ብቻ ምት እደውልለት ትመጣላት በጣም እዛ ስም አሉት ስልክ ይዘው በቴሌግራም ነው አንተ ማን ስለሆንክ ነው አግብታት ሳታስረግዛት የምት ነው አሉት ድንግጥ አለኛ ራሳችን አባቴ እንደሱ ኳ አለም ስመጣ እንደኛ ይሻላል እንዲጣቅልላ ወደ ናቷ ቤት ገባችን ቤቱን ሄዳ ታቅም አሉት አይሆንም አይደረግም አለ አይ እና በመፈስ እንደ ዶሮ በንፋስ ትጸንስል አሉት ከዛ እመጣለዋለ በ15 ቀን ውስጥ እመጣለዋለ ያው እንግዲህ ከፊታችን ሊመጣ ነው አዲስ ዓመት መቶ ዘራ ቀብሎ ሊመለስ ነው ማለት ነው ትክክል ናቸው ቢያንስ እንኳን መጽለኛ ልጅ ሳይሰጣት እንዴት ይሄዳልና አንዱ ትልቁ ምክንያት መንፈስ ነው ብለን እንድንደመድም ያስገድደን አንዱ ምድ እንዲለያዩ በ አልፈልገውም ብላ ነበረ አልፈልገውም አይኑ ማየት አልፈልግም ማለች እና እንደዛ አይሆንም ይህን የመሰለ ደስ የሚል ፕሮግራም ድግስ ተደግሶ እንደዚ አይሆንም ብለው እኛ አባት ያው እንግዲህ ከ15 ቀን በኋላ አዲስ አመትን መጥቶ ከእሷ ጋራ ለአንድ ወር ቆይቶ ሊመለስ ነው እኔ ከመጣሁኝ ስራ የበለሻሽብኛል ይቅር ከፈለገ ይመጣለዋለ ጥሩ ሰው ነው መጣ ማን ይመጣል እና አሁን ይሄ ሰው ሲመጣ ደግሞ ምናልባት አዲስ ህይወት ደግሞ ጀምራ ታስቀረው ይሆናል በእርግጥ መቅረት ባይችልም እዛ ብዙ ነገር ቢኖረውም ግን ባሏን የሚመስል ደግሞ ልጅት ወልዳ መጽናኛ ታገኝ ይሆናል ብዬ ነው እማማ እኔ በዚህ ሰፈር ውስጥ እግዚአብሔር አንድ ድል ያደረገው ነገር አለ እሱም የወረኝነትን አፍ ዘግቷል እናንተ ወረኛ ነች ወይም ደግሞ ሾካካነች ወይም ደግሞ ክፉ ሴት ነች ብላችሁ የምታስባት ሴት በቁርባን ቀድማቸዋለች። በመለወጥ ቀድማችኋለች እና አሁን ከልጆቹ የመጣው ነገር ነገሮት ነው ለምንድን አልቆርብም ያሉኝ አይ አሁን አልቆርብም ያሉኝ አሁንም አቴቴዋን መጣል አይፈልጉም አቴቴዋን ጥለናታል አሁንም ሊገዝባት ነው አዲስ ልብስ ሊሰፉ ነው እንደገና አሁንም ለአዳልሞቴ አሁንም ቡና እያፈሉ ሊካድሙት ነው በድብቅ ይካድሙ እንደነበር ሰምተናል መቼም አዋረድከኝ እንደማይሉኝ ነው ስለዚህ መቆረቢያ ልብስ ይዤ አደባባይ ነው መነግሮት መቆረቢያ ልብስ ይዤ ምንም አይነ ሳንቲም አያስፈልግም እባኮትን ስመጣ በር እንዳይዘጉብኝ ከኋላው መታ በሰፈር ውስጥ አለች የተባለች ሰው ጋዜጠኛ ብሎ ስመጥቶ አለች የተባለችን ሴት እግዚአብሔር ልቧን ቀይሮ አላዩም እግዚአብሔር አያደርግም ቪዲዮን አይተዋል ለምንድን ነው ታ የሚዘገዩት ልጆቼ ያግቡልኝ ምን ከቆረቡ በኋላ ማግባት አይችሉ እርሰ ከቆረቡ በኋላ ማግባት ይችላሉ ወይስ ሰርግ ላይ በደንብ አርጌስ ክስታ ካልኩ በኋላ ነው መቆረብ ያለብኝ ብለው አስበው ነው ግድ የለትም ምንም ምክንያት የለትም ልጆቹ እንደሆነ የጋብቻ ትምህርት አስተምሪያቸዋለ ሁለቱንም ሴቶች ልጆች የጋብቻ ትምህርት ተምረዋል ያ ማለት የሚያገቡት በዓለማዊ ሰርግ አደለም ቁርጦትን ወቁ እንደ መጀመሪያ ልጆት እንደ ቆጫት ማለት ነው ምን አለበት ድንግል ከሆንኩ አይቀር ምን አለ በቁርባን ባገባ ሁላ እንደ ቆጫት ልጆት አይደለም የሚያገቡት በቅዱስ ቁርባን በድንግልና ከሆነ በተክሊል ልጁም ሴት ማያቅ ከሆነ በተክሊል ቀጣይ ልጆችም የመጨረሻ ልጆች ደግሞ የምትይዘው ጓደኛም ድንግል ከሆነ በተክል በቁርባን በማስባል ነው የሚያገቡት ይሄ ደግሞ የቤት ክርስቲያናችን ወግ ማድረግ ነውእና መዝሙር ብቻ ነው የሚፈቀደው እስክስታ የለም ስለዚህ ቁርጦት ነው አሁኑን ይቆርባሉ እመጣለሁ እንግዲህ መርሃ ግብራችን ይህን ይመስላል መልእክት አስተላለፍ ተብዬ ስለሆነ ነው ወንድማችን አይን አፋርነትህን የገለጠ አይነ ጥላህን የገፈፈ መድሃን ያለም ስሙ የተመሰገነ ይሁን ጻድቁ አባታችን አቡነ ተክል ሃይማኖት ስለባረኩ በለተቀኑ ተቀርጨዋለሁ አንተን ስለምትወዳቸው ው በ24 ነው ናሴ 24 ነው የተቀረጽኩት በጣም ደስ ስላለኝ ይህንን ከለተቀናቸው ማሳለፍ አልፈልግም ብዬ ነው እናንተ ምናልባት ገጠመኙን የለቀኩበት ቀን ባህራት ቢሆን ነው የምትመርጡ አይደል ግን የተቀረጸበት ቀን ባህራት ቀን ቢሆን ይሻላል ብዬ ስላሰብኩኝ ነሀሴ 24 በአለ ረፍታቸውን ካከበርም በኋላ ይው ተቀርጫዋለው ማታ 2015 ነሀሴ 24 ይህን ቀን እንዳትረሳ ወንድሜ እግዚአብሔር አንተን መፈወሱ የተገለጠበት ለዓለም የተመሰከረበት ቀን ነውና። አሁን በጣም ጎበዝ ጥሩ ተጫዋች ነ በሰፈር ውስጥ ብቅ በማለት ስትጀምር ሰው ሁሉ ደና ነህ እያሉ ሰላም ሲሉ የሚሰማን ስሜት አስበው ባደክበት ሰፈር አንገት እንድፍተ ትገባ ነበር በአንዲት ሴት መተት የተነሳ ይሄ ነውና ወንድሜ እግዚአብሔር እንኳንም አሰፋልህ እንኳንም ልብህን አይምሮህን ህሊናህን ድንግልናህን ጠብቆ ንጹህ እንደሆንክ መንፈሳ ያደረገ ሰይጣን እንደቆለፈህ አለማዊ ብትሆን ኖሮ ምናልባት ሌላ እምነት ተከታይ ወይም ሌላ ባለጌት ሆን ነበረ ወደዚህ ስመጣ ደግሞ እግዚአብሔር ግስ አንተ ደብተራ በሰፈር ውስጥ እያም የዞርክ የሰው ቢስት የምታማግጥ የሰው ሰራተኞችን የምታማግጥ እግዚአብሔር ገስጽ መተህ ደግሞ ላይ ደግሞ እግዚአብሔር ገስጽህ በእውነት ይህንን ገጠመኝ ከሰማህበት ሰዓት ጀምሮ እንድታስብበት ትፈልጋለሁ ፎቶ አለኝ የሰራው ስራ በሙሉ ዋናዋን ዋን ዋና የሰፈሩን ወሬታወራ የነበረችን ሴትየዋን እግዚአብሔር ከእኔ ጋርም ከአባ ጋርም ከእንሳ አባቷ ጋር አገናኝቶን የሆነውን ነገር በሙሉ ሰምተናል ያረካትን እያንዳንዱ ቤት ፎቶ የበሩን ፎቶ ሁሉ የቤቱን በር ፎቶ ሁሉ አንስቸዋለሁ ስታገለግል ወረብ ስትወርብ ስታሸበሽብ ከካናት ጋር ተቀላቅለ ቄስ ትመስላለ እግዚአብሔር ይገስጽ በእውነት ተዋህዶን እንዳሰደብክ እግዚአብሔር ይበቀልሃል በፍጥነት ንስሐ ግባ ስራህን አቁም ንቀትህን ወደዛ በለው ግርማ ሞገስ ብለ ያስደገም ከሆን ይሄ ንቀትህን የልብህን ትቢት ያሳበጠውን ጠቋር የሚባለው መንፈስህን አብርድ ተጠመቅ ህዝቡ ቀድሟቸዋል ደና ስልክ በሚያዝ ገብቶ እያንዳንዱ ነገር ኢንፎርሜሽን በማየት ቀድሟቸዋል አሁን አማርኛ ፊልሞች ሲሰሩ ኦሮምኛ የትግርኛ ፊልሞች ሲሰሩ የሆሊዉድን ፊልም ባዩበት አይናቸው አማርኛ ፊልም መዳኘት እንደሚችለው የኢትዮጵያ ህዝብ የእናንተንም ስራ ደግሞ እየዳኘ ነው ሰልጥኗል ህዝቡ በመንፈሳዊም በዓለማዊም በሳይንስም በሁሉ ነገር ቀድሟቸዋል እንዲ መቅደም ባትችሉ እንኳን እኩል ድረሱበት ህዝቡ ላይ ትንሽ ድረሱ ስ ይህ ቤተክርስቲያን መጽሐፍቶች በሙሉ ስለሸመደዳችሁ ከአባደርባችሁ በየቤተክርስቲያኑ እንደ ታቦት ሲወጣ ሽርጉድ ስላላችሁ ብቻ አይደለም ንጹህ ካህን ለመሆን ሞክሩ ለነገሩ ደብተራዊ ሆኖ ንጹህ ካህን እርግጠኛ ነኝ ወይ ቅብአትና ጸጋ ወይ ደግሞ የታሃድሶ አሰራር ቢኖር እንጂ እንደዚህ አይነት ነገር እየተናገርኩኝ አትንቅም አታንቋሽሽም ቋሽሽም ነበረ ምንም አታመጣም አትልም ነበረ ቢዝነሱ አይጥምህም ነበረ የሆነ ጽንፍ ስለያስክ ነው ክርስቲያን ላይ ምናልባት የሆኑ ተላላኪዎችም ልትሆን ትችላለ እንደዚህ በገሃድ በየቤቱ እየሄድክ ለዚያውም ወደውህ ነው ጭናቸውን የሚሰጡህ እግዚአብሔር ይገስጽ ከአንተ ጋር ብዙ ማላወራም ምመና እንግዲህ እኔ ይህን ገጠመኝ ሳቀርቦ አውጥቼ አውርጅ አስቤበት በጣም ተጨንቄ ቤተክርስቲያን ተሰደብብኝ ሆን ምእመናን ምን ይሉኝ ሆን ካህናትስ አገልጋዮች ስኔን ምን ይሉኝ ሆን እያልኩ ተጨንቄ በጨረሻ ላይ ነው ያቀረብኩት ስለዚህ ምትሉትን ብትሉ እኔ ያቅርብ እግዚአብሔር ድል ነስቷል እዛ ግቢ ውስጥ አንገዙን ደፍቶ የነበረ ወንድ ልጅ አሁን መጽሆን መጸለይ መስገድ ጀምሮ ቅዱስ ቁርባን መቀበል ጀምሯል እኚህ እናት ልጆቻቸው ቅዱስ ቁርባን ሲቀበል እንኳን እሳቸው አሁን ላለመቀበል እየሸሹ ያሉት ያውቁት ስለነበረ ይሄን ሰውየ የድብትርና ነገር ያውቁ ነበረ እህ የምላቹ ጊቢ ውስጥ ያሉት እናት በሆነ አጋጣሚ ያውቁታል ይህን ሰውየ እና እንዴት የሰው ልብ ቆልፎ እንደያዘ በዚህ ማውቅ ትችላላችሁ እግዚአብሔር ገስጸው ስለነበረ ሰዓቱ ላይ ስም የተመሰገነ ይሆን ሰላም